Aesop Ethiopia, because the truth shall set you free. ጤና ይስጥልኝ ተመልካቾቻችን፣ የኤሶፕ ወዳጆች፣ የኤሶፕ ኢትዮጵያ ወዳጆች ሰላም ብለናል። ይህ ዛሬ ሐሙስ ማርች 4 2021 ከእንግሊዝ ዋና ከተማ ከሎንደን የሚተላለፍላችሁ የኤሶፕ የፌስቡክ እና የዩቲዩብ ቻናል ፕሮግራማችን ነው። በእኔና በባለቤቴ ስም ሁላችሁንም በያላችሁበት የዓለም ከተማ የዓለም ቦታ ሁሉ ሰላምታችን ይድረሳችሁ። ዛሬም እንግዲህ እንደተለመደው ለእናንተ ይሆናሉ ያልናቸውን የምንማማርበት የምንነቃበት ኢንፎርሜሽን የምንለዋወጥበትን መድረክ ይከፍታሉ፣ ይጠቁሙናል ኢን ዘ ራይት ዳይሬክሽን ይህንን ዘመን ለመዋጀት ብለን በተነሳንበት በአሁኑ ወቅት ብለን ያሰብናቸውን መረጃዎች በቪዲዮ እንዲሁም በምስል እንዲሁም አንዳንድ ዶክመንቶችን አታች አድርገን አጠናክረን ይዘን ቀርበናል። በኋላ ላይ ሰሞኑን በዚህ በበራሪው ወረቀት ዙሪያው ላይ ሙያዊ የሆነ ስለሆነ ፕሮፌሽናል የሆነ ሰው ትናንትና ኢንተርቪው አድርጌ አጠናክሬ ይዤላችሁ መጥቻለሁ እና እሱንም እንግዲህ የእንግዳዋ ያለችውንም እሱንም አስደምጣችኋለሁ ማለት ነው። ሁላችሁንም ሰላም ብያለሁ። ብዙ ሰው ይታየኛል። ሼር አድርጉ። ሼር አላደረጋችሁ ላይክ አድርጉ። በኋላ ላይ እንግዲህ ፕሮግራሙን ከወደዳችሁት ለፕሮግራሙ አዲስ የሆናችሁ የደውሉን ምልክት ብትጫኑ አዲስ ፕሮግራም በምንለቅ ጊዜ አለርት ያደርጋችኋል። ላይቭ ከኛ ጋር መሳተፍ ትችላላችሁ። ፕሮግራሙ በተጨማሪ ደግሞ ሁሌም እንደምንናገረው በፕሮግራም መጀመሪያ ላይ የቴሌግራም ገጽም አለው። ኤሶፕ ኢትዮጵያ ይባላል የቴሌግራም ገጹ። የዋውን ስክሮል በሚያደርገው ከታች ጽሁፉ ላይ ማየት ትችላላችሁ። እዛ ላይ በዚህኛው ፕሮግራም በዩቲዩብ እና በፌስቡክ ማቅረብ የማንችላቸውን አንዳንድ ኢንፎርሜሽኖች ከኔ ብቻ ሳይሆን ከብዙ ወገኖች ሼር የምናደርግበት መድረክ ነውና ከሱ ጋር በቴሌግራም ቻናላችንም ጋር ወዳጆች ብትሆኑ ከኛ ጋር ይጠቀማሉ ብለን እንመክራለን። ኦኬ ዛሬ እንግዲህ ብዙ ኪፕ ሳላደርጋችሁ ወዳዘጋጀሁት ፕሮግራም ልወሰዳችሁ። ሰላም ናችሁ አይደል? ከዛ በፊት እንዴት ነው ሳምንታችሁ? እንዴት ነበረ? ትናንትና ነበረ ልንቀርብ ያሰብነው፣ ግን ያው እንግዳዋን ማነጋገር ስላለብኝ ለዛሬው ፕሮግራም የምትሆነውን እንግዳ ማነጋገር ስላለብኝ ነው ትናንትና ያልገባው። ኖርማሊ ትናንትና ነበር የምገባው፣ ስለዛ ነው እንግዲህ ዛሬ ገባው። ኦኬ እስኪ እንግዲህ ዛሬ ወደ ተነሳንበት ፕሮግራም ይዣችሁ ሊድ። እዚህ ጋር አሁን ወደ 64-65 ሰው ይታየኛል መስለኝ፣ ግን ሼር ብታደርጉት ለብዙዎች ሌሎች የሚደረሳሉ። ላይቭ ገብተው ከኛ ጋር መሳተፍ ይችላሉ ማለት ነው። ጥያቄዎች በዚህኛው ፕሮግራም ፓርቲኩለርሊ ብዙ በተለይ ወላጆች የሆናችሁ ሰዎች በጣም ትጠቀሙበታላችሁ እና እስከ ፕሮግራሙ መጨረሻ ድረስ ቆዩ። ጥያቄ ካላችሁ ፕሮግራሙ የመጨረሻው ፕሮግራም በተለይ በምንነጋገርበት ጊዜ በፍላየሩ ላይ ያለው ፕሮግራም ማለት ነው። ጥያቄ ካላችሁ በቴክስት ላይ አስቀምጡልን፣ እንነጋገራለን። ጊዜ ካለን ወደ መጨረሻ ላይ የስልኮችም እንወስዳለን ማለት ነው። ኦኬ ስለዚህ ወደ ዛሬው ስላይድ ልውሰዳችሁ። እንግዲህ ያው እንደምታውቁት በአገራችን በኢትዮጵያ የአውራው ጉንፋን ክትባት ኢትዮጵያ ወደ 9 ሚሊዮን ዶዝ አዘጋጅታለች ነው የሚለው ይሄ ዜናው። አሁን በደረሰኝ መረጃ መሰረት ቅድም ከአንድ ወዳጅ ጋራ ስነጋገር ነበረ እና በዚህ ፍሮንት ላይን ላይ ያሉ ነርሶችን፣ ዶክተሮችን፣ ኬር ወርከሮችን በኢትዮጵያ ማለት ነው እየገፉ ነው እያስገደዱ ነው ብሎ ነው እንግዲህ የነገረኝ። ምን ያህል እውነት መሆኑን እናንተ እንግዲህ በኢትዮጵያ ያላችሁ ሰዎች ልትነግሩን ትችላላችሁ። በቴክስቱ ላይ ብታስቀምጡልን እውነት ነው ውሸት ነው። ግን ለሁሉም ሰው ሳይሆን አሁን ፍሮንት ፐርሰኖቹ ናቸው በግዴታ እየተደረገ ያለው። ከዚህ ጋር እንግዲህ አብሮ ብዙ ኢንፎርሜሽኖች ያው ቴሌግራም ላይም እያያችሁ ነው። አንደኛ እንግዲህ ብዙ መናገር አልችልም፣ ምክንያቱም ስለሚዘጉብን ቻናላችንን። ለምን ኢትዮጵያ መጣደፍ እንዳለባት በዚህ ደረጃ ትክክለኛ የሚሰራና የማይሰራ መሆኑ እንኳን በትክክል ባልተረጋገጠለት የክትባት አይነት ለምን እንደዚህ መጣደፍና ግንባር ቀደም መሆን ያስፈለገው ለምን እንደሆነ አላውቅም። ብዙ ሀገሮች እንደምታውቁት
ባለፈው እንግዲህ አንጀላ ማርኬል ጀርመኗ ኖ ብላለች፣ አልከተምም ብላል ማለቷን አይተናል። እንደዛው እንትን አልከተምም እንዳለች ነው። ሌሎችም ሰዎች በአሜሪካ ቴክሳስ ይመስለኛል በአንዳንድ ስቴቶች ወታደሮች አንከተምም ብለዋል የሚልም አርቲክል ነበረ። እዚህ ላይ ማውጣት ስላልቻልኩ ነው፣ እንትን ላይ አወጣላችኋለሁ። ከዚህ በተረፈ በቴሌግራም አወጣላችኋለሁ። በጣም ፍሮንት ራነርስ የሆኑት በዚህ በአውራው ጉንፋን ክትባት እንግሊዝና እስራኤል ናቸው። ያው እስራኤል አንደርስታንደብሊ እንግዲህ እስካሁን ስንዘግበው የነበረው ነው። ለምን እንደሆነ ያው ግልጽ ነው። እንግሊዝም እንግዲህ ያው የድራጎኑ ሀገር አይደለችም። በዛ ምክንያት በጣም ጥድፊያ ላይ ነች ያለችው። ለማንኛውም እስኪ እንቀጥል። ስለዚህ ብዙዎቻችሁ ትጠይቁኛላችሁ ከኢትዮጵያ በተለይ እንደዚህ እየተባለ ነው እና ምን እናድርግ? እንግዲህ ምርጫ ሁሌ እንደምናገረው ለእያንዳንዱ ቤተሰብ ለእያንዳንዱ ሰው እየተተወ ነው። እኛ ኢንፎርሜሽኑን ነው ወደ እናንተ ፎርወርድ የምናደርገው። ሰው እንግዲህ ራሱ በራሱ መወሰን አለበት፣ ለቤተሰቡ ለራሱ የሚሆነውን። ይሄ ቀላል ነገር አይደለም። እኔ ብቻ ሳልሆን አሁን ለምሳሌ ደስ ያለኝ መምህር ሰለሞን መሰሉኝ። መምህር ሰለሞን ባለፈው አንድ ዩቱብ ላይ የለቀቁትን አይቻለሁ። መምህር ሰለሞን ማለት ብዙ ራዕይ ትንቢት የሚናገሩ ሰው በአዲስ አበባ ያሉ መሰሉ እና የተወሰኑ ትምህርታቸውን አይቻለሁ። ብዙዎች እንትንም ላይ የኔታም ላይ ተጠይቀው ነበር ከዚህ በፊት መሰለኝና ከዛ ፕሮግራም ለመረዳት እንደቻልኩት ብዙ የትንቢት ቃላቸው ተፈጽሟል መሰለኝ እና በዚህ ዙሪያ ላይ በአውራው ጉንፋን ዙሪያ ላይ እንዳትከተቡ ብለው በፊት ተናግረዋል። እንግዲህ ሌሎችም አባቶችም እየተናገሩ ነው ያሉት። እንግዲህ ቀስ በቀስ ሌሎችም አባቶች ወጥተው እኛ እንኳን ግራ የገባን ቢሆን ሞር አስረግጠው ይነግሩናል የሚል እምነት አለኝ። ኦኬ፣ ወደሚቀጥለው ስላይዳችን ስንሄድ በጀርመን አገር ይህንን በፌስቡክ አይቼው በጣም ስላሳዘነኝ እኔ ምንም ባለቤቴን ልብ የሚነካ በመሆኑ ነው። ምን ያህል እንግዲህ ከፌስቡክ ላይ ነው ሲዘዋወር ያየሁት ይህንን መልእክት። ምን ያህል እውነት እንደሆነ በጀርመን ያላችሁ እዚህ ጋር ልትነግሩን ትችላላችሁ። ያም ሆነ በጣም የሚያሳዝን ነው። የጀርመን ሕጉ ራሱ ለካ ቤተሰብ የሌለው ዘመድ ወዳጅ የሌለው ሰው በቃ መቃጠል ነው መሰለኝና ክሪሚኔሽን ነው የሚደረገው በጀርመን። እና እኚህ የኦርቶዶክስ አባት ስማቸው ሊቀ ካህናት ዶክተር መርአዊ በአካል ይባላሉ። አንድ ኢትዮጵያዊ ምንም ዘመድ የሌለው ኢትዮጵያዊ በዚህ በአውራው ጉንፋን በሽታ ህይወቱ ያልፍና የጀርመን መንግስት አስክሬኑን ሊያቃጥለው ሲል በእንደዛ ነው የሚደረጉ ኖርማሊ ዘመድ ከሌለው ይላል ይህ ጽሁፍ። እና ምንም ዘመድ የሌለው ሰውን የዘመድ ሆነዋለሁ፣ ሌላም ግርግርም አያስፈልግም፣ እኔ ራሴ ሁሉንም ስርዓተ ቀብሩን ፈጽሜ እኔ ራሴ ቀብረዋለሁ ብለው አያውቁትም። እንኳን የማያውቁትን ሰው ነው። እና በጣም በጣም ልብ የሚነካ ነገር ነው። እና ራሳቸው ፍትሐት እንደምታዩት በሀገረ ጀርመን በኮሮና ምክንያት ህይወቱ ያለፈችን ኢትዮጵያዊ መንግስት፣ እኔ ከፌስቡክ ላይ እንዳገኘው ነው፣ ጽሁፍንም የኔ ጽሁፍ አይደለም። መንግስት በህጋቸው መሰረት ሬሳውን ሊያቃጥለው ሲል ሊቀ ካህናት ዶክተር መርሃዊ በአካል የማያውቁትን ሰው እኔ አለሁለት በማለት ብቻቸውን አልቅሰው ብቻቸውን ቀድሰው ብቻቸውን አፈር አልብሰውታል። ኢትዮጵያዊ መገለጫ ቀለሙ ብዙ ነው ይላል እና በጣም የሚያሳዝን ነው። የወንድማችንን ነፍሱን በገነት ያኖርልን። በጣም እንግዲህ ምን ያህል ከባድ ታይም ውስጥ እንዳለን፣ በጣም ከባድ ጊዜ ውስጥ እንዳለን ይሄ አንደኛው የምንረዳበት ሁኔታ ነው፣ የሚያሳይ ነው። ኦኬ፣ እንግዲህ ዛሬ የምንነጋገርባቸው ርዕሶች 3 ናቸው። እነኚህ ናቸው የምታያቸው። አንደኛ ስለ አድዋ እንግዲህ 125ኛው የአድዋ በዓል በከባድ በደመቀ ሁኔታ በሀገራችን ተከብሯል። ስለሱ አንዳንድ ነገሮች የምንለው እንላለን። ከዛ ጉግል በአርት ገጹ ላይ ሁሌ እንደሚያደርገው ከትናንትና በስቲያ የኪንግ ዴቪድ ቀን ብለው ዌልሶች የሚያከብሩት ቀን ነበረ እና እሱን አስመልክቶ ስላወጣው አርት ወይም ምስል ስለሱ አንዳንድ ነገሮች እንነጋገርና በመጨረሻ ደግሞ ቪዲዮ ጌምና የልጆዎ ጤንነት በሚል ርዕስ ያዘጋጀሁትን ፕሮግራም ያዘጋጅላችሁ ፕሮግራም ራዘር ወደ እሱን እናያለን ማለት ነው። ኦኬ፣ እንግዲህ ፕሮግራሞቹ በጣም ጠቃሚዎች ናቸው። በተለይ የመጨረሻው ፕሮግራማችን
የቪዲዮ ጌም እና የልጆዎ ጤንነት የሚለው አይ ቲንክ ወዳጆች በጣም ትጠቀሙበታላችሁ ከዚህ ፕሮግራም ብዬ አስባለሁ። እሺ እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በመጋበዝ የዛሬውን ፕሮግራማችንን እንጀምራለን ማለት ነው። እንግዲህ አድዋ 125ኛው የአድዋ በዓል በደማቅ ሁኔታ በሀገራችን ተከብሯል። እርግጥ ነው አንዳንድ ችግሮች ነበሩ። አንዳንድ ሰዎች የሚኒሊክን እና የጦሩን ጀግንነት ወደ ራሳቸው ሊያዞሩም የተነሳሱም ሰዎች ነበሩ በሚያስገርም ሁኔታ፣ ወይም ሊክዱ የእሳቸውን የባንዲራውን ክብርም ሁሉ እንትን ለማለት ዝቅ ለማድረግም የተንቀሳቀሱ እንዳሉ አይተናል፣ ታዝበናል። የሚያሳዝን ነው። ለማንኛውም ግን ዓለም ሁሉ የሚዘክረው በዓል ነው፣ የሚገረምበት ነገር ነው። የዛሬ 125 ዓመት በፊት የተፈጠረው ጀግንነት እና እስኪ የሃርቨርድ ዩኒቨርሲቲ ጆን ዌልስ የሚባል ሰውዬ የሃርቨርድ ዩኒቨርሲቲ የነበረ ሰውዬ በሬይመንድ ጆናስን ጠይቆት ነበረ የዛሬ ስንት ዓመት 5 ዓመት 6 ዓመት በፊት አይ ቲንክ። እና በዛ ላይ ይሄ ፕሮፌሰር ሬይመንድ ጆናስ የጻፈው መጽሐፍ አለ ዘ ባትል ኦፍ አድዋ የሚልና እሱን እስኪ በሱ ዙሪያ ላይ ነው ጥያቄ የተቀረበለት። እሱን እያየን እስኪ እየተነጋገር አድዋን በዓልን እስኪ አብረን እንድንዘክር እጠይቃችኋለሁ። ስለዚህ ወደ ቃለ መጠይቁ ወደ ሰውየው ልውሰዳችሁ። ይህንን መጽሐፍ Greetings out there to everyone watching us on the internet. I am John Welch, a graduate student of Italian here at Harvard University. Okay. And I'm joined here today by our next guest in the DeBosis Colloquium in Italian Studies. Professor Raymond Jonas is professor of history at the University of Washington in Seattle, and he's here to talk with us today about his new book, The Battle of Adwa, African Victory in the Age of Empire. ስለዚህ እንግዲህ ይህንን መጽሐፍ ነው የጻፈው ፕሮፌሰር እና ስለሱ ነው ቃለ መጠይቅ የሚደረገው። በጣም ደስ የሚል ነው እና ለምንድን ነው ይሄኛውን ፕሮግራም ማቅረብ የፈለኩት? ብዙ በሀገር ውስጥ ያሉ በዚህ በእኛ በትልቅ ታሪክ የማይኮሩ ወይም ሊያንሻፍፉን ሊያጣሙ የሚፈልጉ ሰዎች ይህንን አይተው ወደ ቀልባቸው እንዲመለሱ ነው። ይሄ የጥቁር ሕዝብ ድል የሆነ በዓል እንግዲህ በዚህ በፕሮፌሰሩ አንደበት እንዴት እንደሚነገርና እኔ የእውነቴን ነው በፊትም ስሰማው መጀመሪያ ኢንተርቪው እንደተደረገ የዛሬ 6 ዓመት አሁንም ደግሞ ስሰማው በጣም ኦልሞስት የደስታ መውረር አላለም እንደዛ ነው የሚሰማኝና አምሹም እናንተም እንደዛ ይሰማችኋል ብዬ አስባለሁ። Professor Jonas, thank you very much for joining us here today. Thank you, John. I'm glad to be here. Thanks for inviting me. I'd like to start off with a very basic question. Could you just set the stage for anyone who might not be familiar with the Battle of Adwa? Sure. እንግዲህ አድዋ የባትል ኦፍ አድዋ የአድዋ ጦርነት ምኒልክ የተሳተፉበት እና ብዙ ኢትዮጵያውያኖች የተሳተፉበት ምንድን ነው? ድሉስ ምን ነው የሚያበስረው የሚያመለክተው የሚለውን ነው እንግዲህ። The Battle of Adwa took place in the Ethiopian highlands on the 1st of March 1896, and it was a confrontation between an Italian army and an Ethiopian army that resulted in a triumphal victory for Ethiopia and disastrous defeat. ያውላችሁ እንግዲህ እዚህ ጋራ በ1896 እንደ አውሮፓውያን አቆጣጠር ነው የተደረገው የጦርነት በሃይላንድ ኦፍ አድዋ ሃይላንድ ላይ ነው እንግዲህ ዋንኛው ጦርነት የተደረገው። ምንድነው ያለው እዚህ ጋር ፕሮፌሰሩ? የኢትዮጵያኖች ትልቅ ድል ለጣሊያኖች ደግሞ ውርደት ነው የሚለው። እንግዲህ ዲዛስተርስ ዲፊት ማለት ውርደት፣ ቅሌት ነው፣ ሌላ ነገር የለም። እና እሱ ነው ማርክ ዚስ ወርድስ። እኔ አሁን ነጥቦቹን ፖይንት አድርጌ ነው እዚህ ጋር በጽሁፍ ያስቀመጥኩላችሁ የሚናገሩን ሲንኪን እንዲያደርግ ጭንቅላታችን ውስጥ። Italy. The loss of life on the Italian side out of about 18,000 men was close to 6,000. They had almost 3,000 prisoners. The Ethiopian casualties were even higher, probably close to 20,000 out of maybe as many as 100,000 እንግዲህ ኢትዮጵያ የሞተባት 100,000 የሚሆን ጦር ሰራዊት ወደ ኦልሞስት 20,000 አልፏል ማለት ነው። በጀግንነት ለሀገር እና 20,000 ተከፍሎ ነው ከ100,000 20,000 ተከፍሎ መስዋዕትነት ተከፍሎ ነው አገር ያቆዩልን። እንግዲህ የምታዩዋቸው ሰዎች ወገኖቻችን but they won, so at least for those who survived, the casualties were acceptable. እንግዲህ ምርኮኞቹ የተወሰኑት መሆናቸው ነው የኛ አባቶች የማቀረቋቸው። Now, in your book you do a great job describing
exactly why the Battle of Adwa is so crucially important. Could you say a few words about why this victory for Ethiopia was so important, not only for Italy? እንግዲህ ይሄ የባትል ኦፍ አድዋ የአድዋው ጦርነት ወይም ድሉ ከሱ ጋር ተያይዞ ለምንድን ነው በጣም ኢምፖርታንት የሆነው? ለምንድን ነው በዩኒቨርሲቲ ደረጃ በሃርቨርድ ዩኒቨርሲቲ ደረጃ በሌሎችም ዩኒቨርሲቲ ደረጃዎች ሰዎች ሊማሩና ሊገነዘቡ ታሪክ ሲማሩ መገንዘብ ያለባቸው ለምንድን ነው ያለ ነው የሚጠይቀው? And for Ethiopia, but for the future direction of world politics. There were a couple of firsts that are built into the story of Adwa, and one of them is that this is the first time that an African army had defeated. ያዙልኝ እዚህ ጋር the first time ለመጀመሪያ ጊዜ የአፍሪካ ጦር የዩሮፒያንን ጦር ያሸነፈበት ነው። አንድ ፖይንት ይሄ በራሱ የአፍሪካዊ የጥቁር ህዝብ ሁሉ ድል ያደርገዋል። እንመልከት። Defeated European army. I mean, there had been setbacks before. The British had a terrible setback in their war with the Zulu. እርግጥ ነው ከዚህ በፊት ከዙሉ ጋር አውሮፓኖች ጦርነት አድርገው ሴት ባክ ማለት በተወሰነ ሊከላከሉ ሞክረዋል ዙሉዎቹ። ግን እንደዚህ definitely ይሄኛው the first time an African army definitely defeated a European army ነው የሚለው። በቃ የዓለም አወላዋል በትክክል ተረድቻለሁ ብሎ ያመነበት የአውሮፓን ጦርነት ጦር ይሄ ነው እንግዲህ። Earlier, but it was a setback. I mean, eventually, the outcome was never really in doubt. This was, I suppose, for someone thinking of U.S. history, something like Custer's Last Stand. That it was a serious defeat, but part of an overwhelming and unrelenting process. The victory of the Ethiopians was definitive. It meant definitive ነው የኢትዮጵያኖች ድል። ይሄ ለኮፍ አድርጎ አሸነፈውም ሊሆን ይችላል ምናምን የምንለው ነገር አይደለም ነው የሚለው ፕሮፌሰሩ። በትክክል የአውሮፓን ጦር ድራሽ ያጠፋ ነው። በቃ definitively አሸንፏል የሚያሰኝ ነው። Sovereignty was defended, successfully defended, and that made Ethiopia the only African country not to be colonized during the period of high empire. በጣም የሚገርም ንግግር ነው እዚህ ጋር የተናገረው። ኢትዮጵያ the victory definitively put Ethiopia as the only country በኮሎናይዜሽን ሃይ በሆነበት ጊዜ ሃይ ኤምፓየርስ በነበሩበት ጊዜ እነኝን ኢምፓየርን ነው ያሸነፍነው እኛ። ዘሮማን ኢምፓየርን ነው ያሸነፍነው አባቶቻችን ያሸነፉት። እና ይሄ ጥቁር ህዝብ ነጭን ህዝብ ሊያሸንፍ አይችልም በተባለበት ዘመን ወይም የጥቁር ህዝብ ኢምፓየርን የአውሮፓን ኢምፓየርን ሊያሸንፍ አይችልም በተባለበት ጊዜ ነው ያሸነፍነው። የሚገርም ነው። That's astonishing to think about. It was astonishing then. It's still astonishing now. At the time, what made it especially, I think, important was that common sense in the late 19th century had it that Africa was going to suffer the fate that the Americans. ይሄኛው ደግሞ በጣም ደስ የሚል ነው። እዚህ ጋር የሚጠቅሰው ባይዘዌ ረጅም ቃለ መጠይቅ ነው የተደረገለት። እኔ ከዛ አሳጥሬ ፖይንቶቹን ነው እዚህ ጋር ያመጣሁት በቡሌት ሄድ አይነት ሁኔታ። እዚህ ጋር the victory changed the course of history የጥቁር ህዝብ ኢንዲያኖችንም ጨምሮ ለካ ነጭን ማሸነፍ ይችላል የሚለውን ስቴትመንት ነው ያስቀመጠው የባትል ኦፍ አድዋ። ስለዚህ ይሄ ሬሻልም ይሄ የቀለም የበታችነት እንዲሰማው ራሱ የተደረገው ጥቁር አሁን የበታች አይደለውም የሚለውን ሞራሉንም ሁሉ የመገነባ ነው የሚለው። Suffered that they would be colonized and populated by Europeans, and Adwa, in a very dramatic fashion, put that scenario into doubt. One of the aspects I most enjoyed in your book was telling about what happened both before and after the actual Battle of Adwa. And especially, I was impressed by the rise to power and the preparations made by Menelik. Do you think it would be fair to say that the battle was really won before it even started? Yes. I mean, the battle was won before it even started. ማለት የህዝቡ ሞራል የታነጸበት ፈሪሃ እግዚአብሔር ውስጡ እንትን ይዞ ታቦቱን ይዞ እንደገና ደግሞ ጀግንነቱን ይዞ ለሀገር ፍቅርን ይዞ ከዳር ዳር ሁሉንም ብሔር ያሳተፈ ሆኖ በሞራል በመነሳቱ የተነሳ ከጣሊያን ጦር በበለጠ ሁኔታ እንደሚያሸንፍ ያረጋገጠ ነበር። ጦርነቱ ገና ሳይጀመር የኢትዮጵያኖች መሆኑ የተረጋገጠ ነበር ነው የሚለው።
sense in which it was won. Although I don't think anyone could have predicted Ethiopian victory. Looking back, we can say, yes, we can see how this unfolded in a way that strongly favored Ethiopian victory. But the Ethiopian emperor, a man named Menelik, was, in fact, in the beginning of the story, he's a provincial monarch. He's from a southern province called Showa, and he's really someone who struggles to come to power as an emperor, in part by undermining the current emperor, a man named Johannes, who rules from the north. So እዚህ ጋር እንግዲህ ያው አፄ ዮሐንስን እንዴት ያው ሽኩቻ ነበር፣ የስልጣን ሽኩቻ ነበር በጊዜው። ግን እንዴት ዲፕሎማሲ ችሎታ እንዳላቸው አፄ ምኒልክ ነው ለሚናገረው እዚህ ጋር። Menelik is a scrambler. He's a guy who, in fact, enters into negotiations with the Italians early on in order to undermine Johannes. Emperor Menelik II was a master of negotiator, a very intelligent strategist. አሁን ዝም ብሎ አንዳንድ ሰዎች እንደው ዝም ብለው ይህን የመሰሉ ታሪክ በነጩ የሚያከብራቸውን አውሮፓውያኑ የሚያደንቋቸውን ማስተር ኔጎሽየተር፣ ኢንቴሊጀንት ስትራቴጂስት፣ ኤክሰለንት ፕላነር እየተባለ እንትን የሚለውን እኛ ይህንንም ለመሳደብ እንዴት አድርገን ነው ይህንን እንደዚህ አይነት ስም ያላቸውን አባታችንን እና እስኪ ቀጥል። In hopes of succeeding him, the Italians are willing to support Menelik in his enterprise, in part by giving him firearms, some which will be used against Italian soldiers at Adwa, because they're in effect sponsoring him. They think that if Menelik wins, if he topples... እንግዲህ በቅድሚያ እንዴት አድርጎ አፄ ምኒልክ እንዴት አድርገው መጀመሪያ ከጣሊያኖች መሳሪያ እንዴት እንደተቀበሉ፣ ምክንያቱም ጣሊያኖቹ ይሄንን ከረዳ ነው በኋላ ኢትዮጵያን አሳልፎ ይሰጠናል ብለው አስበው ነበር መሳሪያ ለአፄ ምኒልክ የሚሰጡት የነበሩት እና እንዴት ጣሊያኖቹን ራሱ እንዴት አድርገው እንደሸወዷቸው ነው እዚህ ጋር የሚናገሩ። Emperor Johannes and becomes emperor of Ethiopia, he'll be their man. They will have been his sponsor. When Menelik comes to power, he does what I think could have been predicted. He begins to separate himself from the Italians and carve out for himself a position as no longer as a southerner, but as the emperor of all the Ethiopian people. He uses the Italians, and when he's in a position finally strong enough to resist them, he does. You know, the way he does that is, you know, ያው እንዴት እንደሚያደንቃቸው አፄ ምኒልክን ነው እዚህ ጋር በደንብ ስሙ። Complicated story, but in effect he has to overcome some internal challenges. There are others who want to topple him, just as he tried to topple his predecessor. But he's a brilliant strategist, and it's part of the story. It's just to see how he makes the most of the limited resources he has in order to bring down a formidable opponent. Now, the reaction to this unprecedented victory by the Ethiopians. Unprecedented victory by the Ethiopians. Unprecedented ታይቶ ተሰምቶ የማይታወቅ ይሆናልም ተብሎ የማይታሰብ በዛን ጊዜ ማለት ነው እንግዲህ ነው ድሉ እንደዛ የሆነው። By an African army was difficult. African army እየተባለ ነው እንግዲህ እዚህ ጋር አሁን የኢትዮጵያ ብቻ አይደለም African army ምክንያቱም ትልቅ ከመሆኑ የተነሳ ድሉ የአፍሪካ ድል የአፍሪካ አርሚ ሆነ all of a sudden ያው ተመልከቱ። To understand, to grasp both in Italy and abroad, and there were a number of really strange misconceptions. I recall the anecdote of a newspaper publishing a caricature of Menelik, clearly depicting him as a white man. የሚገርማችሁ እዚህ ጋር ሚኒሊክን የተሸነፉት ጣሊያኖቹ ሌላውን በዓለም ላይ ያለው አውሮፓዊው በሙሉ ጥቁር አሸነፈን ብለው ከሚያስቡ በጊዜው በወጣው መጋዚንና ጋዜጣ ላይ ክሪኬቸር የካርቱን ስሎች ሲስሩ በነጭ አድርገው ይስሉት ነበር አለ። ምክንያቱም ጥቁር እንዴት አሸነፈን ብለው የመቀበል ሞራላቸው አልፈቀደላቸው ማስተሳሰባቸው ልባቸው አላሻላላቸው ነው የሚለው። Part of the challenge of defeat. የመቅደስ መልእክቱን አይቻለው እህታች ሌሎቻችሁም እየተጋራችሁ ነው መጣበታለሁ ታዩታላችሁ በዚሁ ላይ አለ። Adwa is that this is a defeat not only of a European army, but it's a defeat by a black army, and so it inverts the racial hierarchy of the day, which assumes European dominion.
over the world. And this not challenges the notion of dominion, but also ስለዚህ the victory inverts hierarchy of the day and upsets white supremacy እንግዲህ ነጩ ሁሉ ነው ያሳፈር አንገት ያስደፋ አይደለም ሃይራርኪ ኦፍ ሱፕሪማሲ የበላይነት የሚባለው አንዳንድ ጊዜ ምን ያሉ ሁሉ ይጽፉ ነበር በጊዜው አሁን ይናገራል በተለይ የዋሽንግተን የኒውዮርክ ጋዜጦች ምናልባት ሚኒሊክ ከዛር ኦፍ ራሻ ጋራ ዝርያ ሊኖረው ይችላል እንጂ ጥቁር ሆኖ እንዴት እንደዚህ ሊያሸንፍ ይችላል እንደዛም ኢትዮጵያኖች እኮ ፌኒሺያኖች ናቸው ያሉ ሁሉ መጽሐፍ ጀምረው ነበር ይለናል አሁን ይመጣበታል ይገርማል upsets the notion of white superiority. And this has impacts around the world. In fact, in the States, one of the ways that I approached the topic was by looking at how the American press covered the story. And one of the earliest images of Menelik that went out in the American press showed an Ethiopian monarch who looked for all the world like he could be the Tsar of Russia, recently coronated. Washington at the time was saying, maybe Ethiopians are not Africans. ኢትዮጵያኖች አፍሪካኖች ላይሆኑ ይችላሉ እንዴት አለበለዛ ሊያሸንፉን ይችላሉ ማለት ነው but are of a Phoenician descent. And then there were stories too that the Ethiopians weren't African at all but in fact of Phoenician descent. There are different ways that people are struggling to come to terms with this very shocking outcome, trying to understand how this could happen and ultimately interpreting the events in ways that take the racial hurt, the racial dimension of the story away. Now, of course, there were African soldiers on both sides of Yes. the conflict, however. Yes. እንግዲህ እዚህ ጦርነት ላይ እንደምታውቁት አፍሪካኖች ጣሊያኖች የራሳቸውን ጣሊያኖቹን ብቻ አይደለም ፈረንጆቹን ብቻ አይደለም ያሳተፉት ከአፍሪካ ከሱዳን ከሌላው ሀገርም የገዟቸው እንትኖች አሉ ኢቭን ራሱ ኢትዮጵያኖች ሆነው ባንዳ ሆነው ማለት ነው እሱ ነው የሚናገረው ባንዳ ሆነው ለጣሊያን ኢትዮጵያኖችን የሚወጉ አሁንም እኮ አለ እንደዚህ አይነት ነገር አይደለም በመናየው ግን ይወጉ ነበር ተከፍሏቸው በገንዘብ ማለት ነው ይው learned early on after some initial skirmishes that the best way to increase the size of their army was to hire local soldiers, mercenaries in effect. ያው ተመልከቷቸው እንግዲህ እነኚህ ያው mercenaries ተብለው በገንዘብ ተብሏቸው ከአፍሪካም ከሌላው ሀገር የመለመሏቸው ናቸው ኢትዮጵያን ለመውጋት ስለዚህ የተዋጉት አባቶቻችን ከጣሊያን ብቻ አይደለም ኦልሞስት ከመላው ዓለም ኢትዮጵያን ከሚጠላ ወይም ደግሞ በገንዘብ የተገዙ ሰዎች ጋር ጭምር መሆኑን ነው እዚህ ጋር የሚነግረው and they found that there were lots of advantages. They were local, they knew the terrain, they were a lot faster than Europeans. They didn't have the climate issues that European soldiers had to deal with. They operated very effectively at the very high altitude that Ethiopia sits at, about 2,000 meters. And they didn't have to be paid a lot. So you could have a large army without putting a lot into it. Okay. So the Italian army, in fact, is an army that's commanded by white European officers, but the rank-and-file soldiers, to a great extent, are African. They may be Sudanese, they may be Eritrean, they may be... እንግዲህ እዚህ ጋር ያው ኤርትራኖችም አብረው ተሳትፈዋል በዛን ጊዜ በጣሊያን ሳይድ ሆነው ነው እንግዲህ ታሪኩ የሚለን Somali, some of them in fact are ሱዳኖች probably ተሳትፈዋል but they're fighting for Italy. ግን የሚዋጉት ለጣሊያን ነበር በእኛ በኢትዮጵያ So in fact, when we look at, if you were to look at the Ottawa battlefield, you would see not entirely a white and black army, but you would see a black army commanded by whites. It's a very different vision of what the future of Africa might look like. Okay. እና በጣም የሚገርም የሚያኮራ ታሪክ ነው የአድዋ ድል ዝም ብለው እኛ እንትን ዘመን ተሻጋሪ ነው የጥቁር ህዝብ ነው ኢትዮጵያኖች ብቻ ሳይሆን ጥቁር ህዝብ እንዳለ የሚኮራበት ነው ምክንያቱም ሃይ ኤምፓየርስ በነበረበት ጊዜ ኮሎናይዜሽን ራምፓንት በነበረበት ትልቅ በነበረበት ጊዜ ኢትዮጵያኖች ማሸነፋቸው ዝም ብሎ በቀላል የሚታይ ነገር አይደለም ከዚህ ጋር ግን የምናየው ኢትዮጵያኖች ማንን ይዘው ነው ወደ ጦርነት የሄዱት ስንል የሰማዕቱን ጊዮርጊስን ጽላት ይዘው ነው ከዚህ እንግዲህ ታሪክ የምንረዳው ምን አይነት እምነት እንዳላቸው ነብዩ ዳዊት ድሮ በጦር ሜዳ የሚደረገው የነበረውን በመከተል አባቶቻችን በጣም የጠለቀ በእግዚአብሔርን የማመን እግዚአብሔርን ጉልበት የማድረግ
ሞራል ያላቸው ሰዎች እንደሆኑ እኛም የመጣ ነው ከዛ መሆኑን እዚህ ጋር እንደሚያስረዳ ነው። ፕላስ ያንን እግዚአብሔርን ጉልበታቸው ኃይላቸው አድርገው ወደ ጦር ሜዳ በመሄዳቸው ጣሊያኖች ከጦርነቱ በኋላ ወደ ሮም ሲሄዱ ጽፈው ያስቀመጡት በምስክርነት ታሪክ እንደሚነግረው እኛ ኢትዮጵያኖች ብቻ አይደለም የሚያሸነፉን፣ በሰማይ ላይ በነጭ ፈረስ የሚጋልብ ወጣት ነው ያሸነፈን ብለው ምስክርነት ቢሰጡም እርግጥ ነው ጣሊያኖቹ አይ እነኚህ ሂሉሲኔት አድርገው ተጨንቀው ነው እንጂ እንዴት ይሄ ሁሉ እውነት ሊሆን ይችላል አሉ። ግን ይሄ ነገር ግን መጽሐፍ ቅዱሳዊም ይዘት ያለው ነገር ነው። እሱን እንመጣበታለን። ግን እንግዲህ የእግዚአብሔር መላእክት በምድር እግዚአብሔርን ከሚያመልክ ሕዝብ ጋር አንድ ላይ ሆኖ የተሳተፈበት ጠላትን ድባቅ ለማድረግ የተሳተፈበት ጦርነት ተብሎ የአድዋ ጦርነትና ድል ሊታሰብ ነው የሚገቡ እንጂ ዝም ብለን የጦር መሳሪያ ብቻ ይዘን ወይም ደግሞ ሞራልና ጀግንነት ብቻ ሰንቀው አይደለም አባቶቻችን ይሉት እግዚአብሔርን ጉልበታቸው አድርገው። ምክንያቱም ሊወሩ አይደለም፣ ሊወር የመጣን ጠላት ነው ለመርታት እግዚአብሔርን ጉልበታቸው አድርገው የተንቀሳቀሱትና በጣም የሚያኮራን ነው። ይሄ ደግሞ እንግዲህ የእግዚአብሔር ሰራዊት የእግዚአብሔር መላእክት የሰውን ልጆችን በጦር ሜዳ አግዘው ለመሰለፍ ከጎናቸው ለመሰለፍ መጽሐፍ ቅዱሳዊም ጥቅስ ያለው ነው። በመጽሐፍ ነገሥት ካልዕ ምዕራፍ 6 ላይ ከ15 እስከ 18 ብንመለከት የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወይ ምን እናድርግ አለ። ደንግጦ ማለት ነው። ምክንያቱም ፈረሶቹ በዙበት፣ ወታደሮቹ ሊወሯቸው የመጡት በዝተውበት ነው። ደንግጦ እሱም ከኛ ጋር ያሉት ከነሱ ጋር ካሉት ይበልጣሉና አትፍራ አለው። ማን ነው የሚለው? ኤልሳ ነው የሚለው። ኤልሳም አቤቱ ያዩ ዘንድ አይኖቹን ኤልሳ እንግዲህ የእግዚአብሔር ሰው ስለሆነ ያያል። እግዚአብሔር የላከለትን ሰራዊት የመላእክት ሰራዊት መላእክታን ስለሚያይ አይኑን እንዲገልጽለት እንዲከፍትለት ለባሪያው ወደ እግዚአብሔር በጣም ብሪፍ የሆነ ጸሎት በሚጸልይበት ጊዜ ብላቴናው አየ፣ አይኖቹ ተገለጠ፣ አየም እነሆም በኤልሳ ዙሪያ ያሉት የእሳት ፈረሶች ሰረገሎችም ተራራውን ሞልተውት ነበር ይለናል የእግዚአብሔር ቃል። ስለዚህ አባቶቻችንም ይሄንን ነው ያደረጉት። ምክንያቱም እምነትን የሰነቁ አባቶችና እናቶች ናቸው የነበሩን። ስለዚህ በጣም የሚያስደስት ነው። ያንን ነው አሁን እንደዚህ የአድዋን በዓል ስናከብር ያንን መንፈስ ነው፣ ያንን እምነት ነው፣ ያንን ተስፋ ነው ሁላችንም መሰነቅ ያለብንና ለሚቀጥለውም ትውልድ ማስተላለፍ ያለብን እንጂ ይሄ አሁን አንዳንድ በወረደ መልኩ የሚስተዋሉ ነገሮች መቅረት አለባቸው። እንዴት የእግዚአብሔር ምርጫ ያለው ሕዝብ በእግዚአብሔር ዘንድ ተመራጭ የሆነ ሕዝብ አባቶቹም እግዚአብሔር የመረጣቸው ወገኖች የሆኑ ሕዝቦች እንዴት ሌላ አይነት መንገድ ሊያምሩ ይችላል? አያዋጣም፣ አይሆንም። ይህንን ነው መናገር በዚህ ላይ እንግዲህ የምፈልገው። በዚሁ ወደ ሁለተኛው ርዕሳችን እንገባለን ማለት ነው። ከኔ ጋር ናችሁ አይደለም? እንግዲህ መቅደስ ቅድም አንድ ኮሜንት ሰጣ ነበር፣ የመለስኩ ይመስለኛል ከዚህ ጋር አያይዤ። ኦልራይት እንግዲህ ጉግል ሰሞኑን ከትናንትና በስቲያ የኪንግ ዴቪድ ኦፍ ዌልስ የዌልስ ባንዲራ ስትመለከቱ ባንዲራው ላይ ያው የድራጎኑ ምልክት አለ፣ የቀዩ ዘንዶ ምልክት አለ፣ አርማ አለ። እሱም በማስመልከት ወይ ባንዲራውን ይሁን ወይ ኪንግ ዴቪድን ይሁን፣ ኪንግ ዴቪድ እዚህ ጋር ምንም ግንኙነት እንደሌለው እናያለን። ግን ይሄ ሁል ጊዜ አንዳንድ በዓሎች በሚሆኑበት ጊዜ ጉግል አርት ያወጣል እና ብዙውን ጊዜ ይህንን ነገር የማትከታተሉ ሰዎች ተከታተሉ እና የጉግልን ድርጅት መሰሪነት ታውቃላችሁ። ብዙ በእሱ ላይ አንድ ጊዜ እንደውም አጠናክሬ ረጅም ፕሮግራም እግዚአብሔር ከፈቀደ ሰራና እንወያይበታለን። እስኪ ለማንኛውም ወደ እንትኑ እንሂድ። ጉግል እንግዲህ አጻጻፉ በዚህ ቀን ከትናንትና ወዲያ በዚህ መልክ ነው። አይም ሹር አይታችሁ ይሆናል። ጂኦኦ የሚለውን በግራ በኩል አደረገና ፐርፐዝሊ ነው የተደረገው። ከዛ ደግሞ ጂኤል የሚለውን ደግሞ በስተቀኝ በኩል አደረገው ማለት ነው። ከኋላ የምታዩት በነጭ ካስሉ መሆኑ ነው። እንግዲህ የኪንግ ዴቪድ ካስል ሴንት ዴቪድ ይቅርታ፣ የሴንት ዴቪድ ካስል መሆኑ ነው። ኦኬ ስንቀጥል እንግዲህ
እንግዲህ ባንዲራው የዌልሽ ባንዲራ ላይ የምታዩት የቀዩ ዘዶ ነውና ጉግል እንግዲህ በጣም ኢምፖርታንት ነው ይሄ ቀን ብሎ ከዚህ በፊት ምን ይሄን ያህል ትልቅ እኮ በዓል አይደለም በመላው ዓለም የሚከበር በዓል አይደለም ዌልስ ባንዲራቸው ላይ ያደረጉት ነው ብቻ ከምን ጋር አሁን ካለንበት ዘመን ጋር የቀዩ ዘንዶ ወይም የአውሬው መምጫ ስለሆነ ከዚህ ጋራ እንዴት አድርጎ እንዳስቀመጡት እንመለከታለንና ለምን ጉ የሚለውን ጂኦ እና እንደገና ደግሞ ሌላውን ጉግል የሚለውን ደግሞ ሌላውን የተቀረውን ፊደል ቃላት ደግሞ እንዴት እንዳስቀመጠ ምክንያቱ ምን እንደሆነ አብረን ማየት እንችላለን መምህር ዶክተር ሮዳስ በጣም ጥሩ ኦኬ እና ለመምህር ኦጂ ኦግሎግ ነው መምህር ዶክተር ሮዳስ ስለ አድዋ በግዕዝ የጻፈውን ብትን አድርጎ አብራርቶታልና ድንቅ ነው እስኪ እኔ አላገኘሁትም ባገኝ እንግዲህ ፈልጌ ለማንበብ ሞክራለሁ ጽሁፉን ከቻልክ ወይም ከቻልሽ ወንድታችን ወይ ወንድማችን ብታጋራን በቴሌግራም ገጹ ላይ በጣም ጥሩ ነው እንማርበታለን anyway the Welsh dragon ታሪኩ is a heraldic symbol that appears on the national flag of Wales the oldest recorded use of the dragon to symbolize Wales in the history of Britain ከዚህ በፊት ብሪትን እንዴት ቃሉ ከምን እንደመጣ የኢትዮጵያ ምስክርነት ላይ ነግራችኋለሁ ለንደን ከምን እንደመጣ ተናግሬያለሁ እና ይሄንን እንግዲህ አብራ ስትቀላቀል ያው ዌልስ ከእንግሊዝ ጋር ስትቀላቀል ከግሬት ብሪትን ጋር ስትቀላቀል ይሄኛውን ያው ሰጧት ማለት ነው እንግዲህ ቀዩ ዘንዶ ምልክቱን ነው የሚለን ግን ቀዩ ዘንዶ እውነት የኪንግ ዴቪድ ነው ወይ ይሄ አርማው ባንዲራቸው ላይ ያደረጉት ኪንግ ዴቪድ ከዚህ ጋር ምን ግንኙነት አለው ብለን ማስተዋል ይኖርብናል ምንድነው የሚለው እዚህ ጋር ከራሳቸው ድረገጽ ላይ ሄጄ ነው ያነበብኩት I think ከሜሩ ፔጅ ይመስለኛል some say that the red dragon represented Vortigern's people while Geoffrey of Monmouth saw it as the opportunity of the coming of King Arthur ግን የኪንግ አርተር አባት ማን ነው ስንል አተር ፔንድራጎን ይሉታል በሃሪ ፖተር ላይም አለ መሰለኝ አተር ፔንድራጎን ምን ማለት ነው ስንል the dragon's head ማለት ነው እንግዲህ እነኚህ ሰዎች ስለዚህ ከኪንግ አሁን የሚያከብሩት ከምንም ከኪንግ ዴቪድ ጋር የተያያዘ ነገር አይደለም ማለት ነው የሚያከብሩት የድራገንስ ሄድን ነው ባንዲራቸውም ላይ ያደረጉት ድራገንን ነው ስለዚህ ምንም በማያወላዳ ሁኔታ እንዴት አድርገው አምጥተው ኪንግ ዴቪድ ጋር ወይም ሴንት ዴቪድ ጋር እንዳደረጉት ይልቅ የአርተር አባት ስሙ ራሱ እንደሚታየው ድራገንስ ሄድ ማለት ነው ሲተረጎም ስለዚህ እሱን ነው የሚያከብሩ ከዛ ጀምሮ ከአርተር ጀምሮ እንግዲህ እየተዋረደ ስለመጣ ማለት ነው ኤክሰለንት ስንቀጥል እንግዲህ ሲያቀብሏቸው እንግሊዝ በዚህ በፊት እንደተነጋገርነው ወደ ለንደን ዋና ከተማ ስትገቡ የሚጠበቀው በድራገን ነው በእያንዳንዱ መግቢያ በር ላይ በየድልድዮቹ በር ላይ ሲቲ ኦፍ ዌስትሚንስተር የሚባለው የሚጠበቀው በድራገን ነው በቀዩ ዘንዶ ማለት ነው ስለዚህ ይሄንን እንግዲህ ቀይ ቀብተው ያው ቀዩ ዘንዶ ለማለት ነው ይሄ አንበሳ አይደለም ድራገን ነው ባይዘው አንዳንድ ሰዎች አንበሳ ብላችሁ እንትን እንዳትሳሳቱ እና ይሄንን ነው ማለት ነው እንግዲህ ያቀበሏቸው ከዚህ ጋር እንግዲህ አብረን ለምን ጉግል እንደዛ ለያይቶ ጂኦኦ ከዛ ደግሞ ኤልጂ ብሎ ለምን ጻፈው ጉ የሚለው የተለየ ቃል ነው ያኛውስ የተለየ ቃል ነው የሚለውን ፋርፌች ሊመስላችሁ ይችላል ግን አሁን ስንመጣበት ይገርማል በጣም የሚገርም ነው እነኚህ ሰዎች እንዴት የሚያከብሩት ሪቹዋል አለ አሁንም ደግሞ የሚነግሩ አለ ጉግል በተለይ መጀመሪያ ሲፈጠርም ለዚህ ስለሆነ የተፈጠረው ዓላማው ይሄ ነው ይገርማችኋል ኦኬ ስንቀጥል እንግዲህ እንደምታዩት ጉ ማለት አስቀያሚ የሚጣበቅ ቆሻሻነት የተሞላው የሚያጣብቅ የሚዝለገለግ እንደማለት ነው ጉ ልጥፍ የሚል የሚጣበቅ ማለት ነው ይሄንን እንግዲህ መቆራኘት ማለት ነው እንግዲህ ጉ የሚቆራኝ ማለት ነው ግን ስሜሊ ነው የሚሸት ነው የሚከረፋ ነው ይሄ እንግዲህ የዲያብሎስ መገለጫው እንደሆነ ያው ሁላችሁም ታውቃላችሁ እኛ የወረድነን የወደቅነን የምንከረፋነን እያለ ነው በየቦታው የሚናገረው ዲያብሎስ ከዚህ ጋር የሚገርማችሁ ጂኤልኢን ደግሞ ለብቻው ስናየው
እነኛውን እንግዲህ አንዳንድ ሰው ላፍ አውት ላውድ ነው የሚባለው ኤልኦኤል እያላችሁ የምትጽፉ ሰዎች አለ። ኤልኦኤል ግን እዚህ slug.org ላይ ገብታችሁ የምትመለከቱ ላፍ አውት ላውድ ማለት አይደለም እና መጠንቀቅ ይኖርባቸዋል። ዝም ብላችሁ አንዳንድ ጊዜ እንደወረደ ቃል ሲያመጡ እኛም ተቀንትን ብለን ቴክስት ላይ ማስቀመጥ እንትን አይደለም። እኔ ቃሉን ለማለትም በጣም ያስጠላል፣ ግን ሉሲፈር ኢዝ አወር ሎርድ ነው የሚለው እዚህ ጋር የነሱ አባባል። ምክንያቱም በሚስጥራዊ ማህበረሰብ በእምነታቸው ውስጥ እንትን አድርገው በምህጻረ ቃል የሚጠቀሙበትን ቃል ነው አሁን ለህዝቡ ያመጡለትና ህዝቡ ዝም ብሎ እያለ ይጽፋል። ግን ትክክለኛ ነገር አይደለም እና መጠንቀቅ ምን ለማለት እንደፈለገን ማወቅ መቻል አለብን። የሚገርማችሁ ከዚህ ጋር ምንድነው GLE በዚህ ጋር በስላንግ ተርሙ ምን ማለት ነው ሲል እንግዲህ በአብሪቬሽን ጉድ ላክ ኤቭሪዋን ማለት ነው። በድሮ ጊዜ በኤርፖርት ሰው ሊበር ሲል ምናምን GLE እያሉ ይጽፉለታል። እንግዲህ ቀዩ ዘንዶ ሊመጣ ነውና ጉድ ላክ ኤቭሪዋን ይመስላል። ይህንን ደግሞ አራለልኝ ኧረ በእናቴ በጣም ፋርፌች ነው ልትሉኝ ይችላላችሁ። እስኪ እንቀጥል። እንግዲህ GLE ምንድነው ብያችኋለሁ። በስተግራ በኩል እንደምታነቡት ጉድ ላክ ኤቭሪዋን ማለት ነው። የሚገርም ነው። እንግዲህ ጉ የሚለው ቃል በዛ ስም የሚጠሩ የሮክ ባንዶች ነበሩ። ሮክ ባንድ እንግዲህ እንደምታውቁት እዚህ በብዛት ከዚህ ዲያብሎስን ጉልበት ከማድረግ ዲያብሎስን ከመከተል ጋር ዲያብሎስን ከማወደስ ጋር የሮክ ባንዶች በጣም ብዙዎቹ በዚህ ውስጥ የገቡ ናቸው እና ጉ ብሎ ራሱን የሰየመ የሮክ ባንድም ነበር። ምን ይፈጠር ሰየሙ ልትሉኝ ትችላላችሁ። እስኪ ጠብቁ፣ እስኪ እናያለን። እንግዲህ ተመልከቱ። ጉ የሚለው ቃሉ ዝም ብሎ ብዛ ጋራ ብቻ ስላይሚ ምናምን ብቻ ተብሎ እንደማይቀር እንድታዩ ነው። እንግዲህ እነኚህ ጉ ዶልስ የሚባሉ ባንዶች ናቸው። በጣም የታወቁ ባንዶች ናቸው። ሮክ የምታደምጡ ሰዎች፣ የምትወዱ ሰዎች አምሹር እነኚህ ታውቃላችሁ። ይሄ የተዘፈቁበት እስከ አንገታቸው LSD ነው። LSD እንግዲህ ድራግ ነው። በጣም አደንዛዥ የሆነ ሱሱ በጣም ኃይለኛ የሆነ ሰው አቅልቱን እስከሚሰጥ ድረስ እንትን የሚልበትን እንደ በሲዲ አልበማቸው ላይ በጋዜጣቸውም ላይ በጋዜጣም ላይ እነሱ ሲወጡ ግን የሚለቀቅ ነው። ያው LSD እየዋጠጡ ነው እንግዲህ በስቴጅ ላይ የሚዘላልሉት ማለት ነው። የሚገርማችሁ ያው ያኛው የሸክላ አልበማቸው ላይ ድሮ ያወጡት ሚራክል ፒል ቱር ይላሉ አውጥተውታል። ጉ የሚለውን እንግዲህ በጣም እነኚህ ሰዎች ይህንን እንትን በማለታቸው ፕሮሞት እያደረጉ ነው ድራጉን ሰብስታንሱ። ባይዘዌ እዚህ ጋራ ከዚህ በፊት ስለ ማይንድ ኮንትሮል በሰራሁት ፕሮግራሜ ላይ ነግራችሁ ነበር። LSD ሂሉሲኔት ለማድረግ እና የሰው ልጅ አቅልቱን ስቶ የማይታዩ አካባቢ ያሉትን መናፍስት ሁሉ እስከ ማየት የሚሄድበትን ሲአይኤም ለማይንድ ኮንትሮል የሚጠቀምበት ሰብስታንስ መሆኑን ይህን ሁሉ ከዚህ በፊት ተነጋግረናል እና እዚህ ጋር እነኚህ ሰዎችም እዚህ ውስጥ አሁን ቢዘፈቁ ምንም የሚገርም የለም። የሚገርመው ግን ከዚህ ጋር እነኚህ ባንዶች ናቸው። ሲቲ ኦፍ ኤንጀልስ የሚባለውን ፊልም አይታችኋል። ቆየት ያለ ፊልም ነው። ሙዚቃውን የሰሩት ሲቲ ኦፍ ኤንጀልስ ፊልሙን ስትመለከቱ ይህንን ሙዚቃ የሰሩት እነኚህ ጉ የሚባሉ ናቸው። ከቨሩ ራሱ ፊልሙ ላይ አውቀው ጉ የሚለውን ጉ አይሪስ ብለው በትልቁ ነው ያቀረቡት የፊልሙ ላይ። ምክንያት አለው፣ ዝም ብሎ አይደለም። እዚህ ጋር ጉ የሚለው በስተቀኝ በኩል ያለውን ብትመለከቱ ለምንድን ነው ይሄ ሊሪክሱ ነው። እንግዲህ ሊሪክሱ ባጭሩ እናንተ በኋላ ላይ አንብቡት። ሊሪክሱ የሚለን ምንድን ነው? የፊልሙ አክተሮች ተዋናዮች ዋነኛዎቹ ሁለት ናቸው። አንደኛው ሴት ይባላል፣ ሁለተኛው አይሪስ ትባላለች። አይሪስ ኦልሞስት እንደ ሰው ልጅ ነፍስ ተብላ ነው የተቀረጸችው። በዚህ ጋር እንትኑን ስታነቡ በደንብ ታገኙታላችሁ። ሴት ደግሞ የወደቁ መላእክት እንግዲህ ከሴት ልጆች ጋር ይላል አይደለ መጽሐፍ ሄኖክ። ለዚህ ነው አክተሩን ኒኮላስ ኬጅን ስሙ በፊልሙ ላይ ካላያችሁ ፊልሙን ይዩት። በጣም የሚገርም ፊልም ነው። የወደቀ መልአክ ከሰማይ መጥቶ ከሰው ልጅ ጋር ፍቅር ያዘው የወደቀ መልአክ ስሙን ሴት ተባለ። ለዚህ ፊልም ሙዚቃ የቀረጹት ጉ የሚባሉት ባንዶች ናቸው። ጉ ዶልስ። ግጥሙን ደግሞ ስታነቡት ከአንቺ ጋራ ለመጣበቅ በቃ ፈለግኩ። ለምን ቅድም የሚጣበቅ ስላይሚ ቆሻሻ ምናምን ያለው ማለት ነው። ለመጣበቅ ፈለግኩ ምናምን የሚለውን ነው እንግዲህ በሙዚቃ ሰርተው ሊሪክሱ ላይ የምታነቡት። በጣም የሚገርም ነው።
አንዳንድ ጊዜ ፈተሽ ስናደርገው የሚገርሙ ነገሮች ስለምናገኝ ነው። ያው እንግዲህ ኒኮላስ ኬጅ ሲቲ ኦፍ ኤንጀልስ ይሄ ነው እንግዲህ። ይሄን ሁሉ የምናየው ጉግል ዝም ብሎ አይደለም። እዚህ ጋር የሚነግሩን የወደቀው መልአክ እንግዲህ ያው ሳጥናኤል እንዴት በዛ ጉግል እንዴት እያከበረው እንደሆነ ነው የሚታየው እንጂ ዝም ብሎ ሴንት ዴቪድን አርማ ነው ለማሳየት የፈለጉት ብላችሁ እንዳታስቡ። ያው እንግዲህ ስቶሪ ላይኑን ስናነብ ሴት is an angel who የፊልሙን ስቶሪ ላይን ማለት ነው an angel who accompanies the spirit of the recently dead to the ever after ከዚህኛው ዓለም ወደዛኛው ዓለም ይዞ የሚሄድ ነው። እንግዲህ ያው በኃጢአት የወደቀ ሰው ነፍስ ወደዛኛው ይዞ ይሄዳል። ይሄ የታወቀ ነው። ዲያብሎስ እንግዲህ በዚህ የዚህ ፊልም ሙዚቃ እንዲሰሩ የተፈለጉት እነኚህ ሰዎች መሆናቸው ፊልሙም ደግሞ ምንን እንደሚያሳይ ካላያችሁት ዩት አም ሹር ዩቲዩብ ላይ የምታገኙት ትችላላችሁ። ወይም እንግዲህ ሲቲ ኦፍ ኤንጀልስ ገብታችሁ ፊልሙን እዩት። በጣም የሚገርም መልእክትን የያዘ ዲያብሎስ ከሰው ልጅ ጋር ፍቅር ተያዘኝ ብሎ እንግዲህ እንትን የሚልበት ሁኔታ ነው እዚህ ጋር የምንመለከተው። በጣም ጥሩ። ከኔ ጋር ናችሁ አይደል? ኦኬ። አሁን ኦኬ። እና በዚህ አይነት ላይት ተመልከቱት ጉግል የሚያስቀምጠውን አርት። ከዚህ በኋላ በዚሁ እንግዲህ ዛሬ በዋና ርዕስነት ወይም ቶፒክ ያዘጋጀነውን የቪዲዮ ጌምና የልጆዎ ጤንነት የሚለውን ሼር አላደረጋችሁ ሼር አድርጉት። አሁን ጠቃሚ ኢንፎርሜሽን ደግሞ እዚህ ጋር በሶስተኛ እንትን እናነሳለን ማለት ነው። ኦኬ። ስለዚህ ወደዛ ይዣችሁ ልሂድ። አር ቪዲዮ ጌምስ አፌክቲንግ ዮር ችልድረንስ ቢሄቪየር። እንግዲህ ሳምስ የሚባል ድርጅት አለ። የልጆች ጤና የሚያሳስበው ድርጅት ተቋም ነው። በመላው ዓለም አይ ቲንክ ብራንች አለው ብዬ አስባለሁ። እና እንግዲህ አሁን ፎርትናይት የሚባል ጌም አለ። ልጆች አሁን በብዛት የሚጫወቱት ጌም አለ። የእሱን እንግዲህ አሰምሽን ነው ሪሰርቹን ተከትሎ ሳምስ የሚባለው ድርጅት የመጀመሪያውና ፎርትናይት ሜድ ሚ ሱሳይድ ዳል ድራግ አዲክት። አንድ ልጅ በዚህ ላይ ተጠይቆ እንግዲህ ድራግ አዲክት አደረገኝ። ልጅም ላይሆን ይችላል፣ ትልቅ ሰው ነው በአሁኑ ወቅት ጌም የሚጫወተው እና ራስን ግደል ይለኛል ይህን ጌም ከተጫወትኩ በኋላ የሚሉ ሰዎች አሉ። ጌሚንግ አዝ አዲክቲቭ አዝ ሄሮይን። ያው እንግዲህ የሳምስ ሪፖርት ነው። ጌም መጫወት አንዳንድ ጊዜ ኦልሞስት እንደ ሄሮይን አዲክሽን ሁሉ የሚሆንበት እንደ ድራግ እንግዲህ ከባድ ድራግ ነው ሄሮይን የሚሆንበትም ጊዜ ያለ ነው የሚሉት። ጌሚንግ አዲክት ኪድስ ቴክን ኢንቱ ኬር። ጌሚንግ አዲክት ኪድስ ቴክን ኢንቱ ኬር። እንግዲህ ልጆች ከቁጥጥር በላይ በሚወጡበት ጊዜ በምዕራቡ ዓለም ያው መንግስት ይመጣና ወይ እንግዲህ ወይ ከእናት ከአባት ጋር መደባደብ ደረጃ የሚደርሱበት ሁኔታ አለ እና የዛን ጊዜ እንግዲህ ያው መንግስት ወይ ይነጥቃቸዋል ወይም እናቴ መታችኝ አባቴ መታችኝ በሚባልበት ጊዜ እንግዲህ ወስደው የሚያስቀምጧቸው ኬር ነው። የራሳቸው ልጆች እንደ ችልድረን ሆም አይነት ነው የሚሉት እዚህ ሀገር። እዛ ልጆቻችን ሁሉ እንግትን የሚልበት የሚነጥቁን ሁኔታ ሁሉ ሊሄድ ይችላል ማለት ነው። የሚገርማችሁ ይሄንን ፕሮግራም ከዚህ በፊት ብዙዎቻችሁ በኢሜይልም በቴክስትም በዚህ ጉዳይ ላይ አረ ይህን ጌም አይተዋለሁ እያላችሁ የምትጠይቁኝ ሰዎች አላችሁ። እርግጥ ነው። የሚገርማችሁ ግን የዛሬ ሳምንት አካባቢ ከባለቤቴ ጋር የምናውቃቸው ኢትዮጵያኖች አይደሉም ሰዎች። እርግጥ ከባለቤቴ ጋር የምናውቃቸውን ሰዎች አያታቸው ሞቱና የዚህ ሀገር ያሉ ጥቁሮች ናቸው እና ጀሜካኖች ናቸው እንትን ሬስ ሄደን ስንጠይቃቸው ልጃቸው ከኛ ልጆች ጋር እኩል የሆነ ነውና ለረጅም ጊዜ አላየናቸውም እና ደህና ነው ወይ ልጃችሁ ስንላቸው ምን በቃ ጌም ከመውደዱ የተነሳ ዩኒቨርሲቲ መግባት ያለበት ዩኒቨርሲቲ አልገባም ብሎ መኝታ ቤቱ ቆልፎ በቃ ዝም ብሎ ጌም ነው የሚጫወተው ብለው ሲነግሩን ድሮ ሃቪንግ ኖውን ያንግ ማን ከድሮ ከምናውቀው አሁን ይሄን መስማታችን በጣም አሳዝነና እስኪ ይሄን ነገር
ቢቻል ሳይካትሪስትም ብናወራና ከዛ በኋላ ደግሞ ያገኘነውን ግኝት ፋይንዲንግም ደግሞ እስኪ ለወላጆች ብናጋራ ይጠቀሙበታል ከሚል እንትን ተነስተን ነው እንግዲህ ይህን ፕሮግራም ያዘጋጀሁትና ያዘጋጀነውን ቀጥል እስኪ። ኦኬ እና እንግዲህ እንደምታዩት አኮርዲንግ ቱ ሳምስ እንደነገርኳችሁ ልጆችን ጤና አይምሮ በመጠበቅ ላይ የሚሰራ ድርጅት ነው፣ ተቋም ነው። እና ያው እንግዲህ በሰዎች እርዳታ እያደረጉለት በእርዳታ የሚንቀሳቀስ ድርጅት ነው ሳምስ። የሚገርማችሁ ብዙ አይነት ጌሞች እስካሁን የተሰሩ ቢሆንም ከቅርብ ጊዜ አሁን ሁለተኛው ቨርዥን በ2018 የወጣ ሉዊሲስ የሚባል ጌም አለ። በ2014 ነው መሰለኝ የመጀመሪያው የወጣው ሉዊሲስ ነበር ፓርት 1 ፓርት 2 እያለ ይወጣል። እኛ እንግዲህ ልጆቻችን መኝታ ቤት ገብተው ምን እያደረገ ነው ገሌ ሲባል ጌም እየተጫወተ ነው እንላለን እና ምንም ነገር አይመስለንም። እኛ ፕሮባብሊ ድሮ ልጆቻችን ሲጫወቱ እኛ እንደተጫወትንበት አይነት ጨዋታ በቃ በጣም ኢኖሰንት የዋህነት የተሞላበት ብቻ ይመስላል። አንዳንድ ጊዜ ግን እነሱን ያውቃሉ፣ ልጆች ናቸው። ግን ጌሙን የሚሰሩት ድርጅቶች ምንድን ነው ዓላማቸው? ምንድን ሊያደርጉ? ምክንያቱም ያለበለዚያ መዓቱን ታይምን እዛ ላይ የሚያጠፉ ከሆነ እኛን የማያገኙን ከሆነ እኛ ከምንቀርጻቸው የበለጠ የሌላ የሚቀርጽልን ኃይል አለ ማለት ነው ልጆቻችን። እና ይሄኛው ጌም በጣም የሚገርማችሁ ሉዊሲስ የሚባል ጌም ነው። ሉዊሲስ ሌላ ነገር አለም። ከዚህ በፊት ሉዊሲስ ፓብሊሽንግ ተብሎ የዩናይትድ ኔሽንን መጽሔት የሚያዘጋጅ ፕሪንተር ካምፓኒ ድሮ ሉሰፈር ነበር ብዬ እንደነገርኳችሁ ትዝ ይላችኋል። እንግዲህ ጌሙን ራሱ ስታዩት ልጆቻችን ከሉሲፈር ጋር ከሳጥናኤል ጋር እንዲጫወቱ ነው የሚጋብዘው እና በጣም ኢንተረስቲንግ አድርገው ይኸው እንደገና እንግዲህ ፈርስት ፓርት ወጥቶ ነበር። ከዛ ሰከንድ ፓርት፣ ሰርድ ፓርት። ሰከንድ ፓርቱ ራሱ የወጣው በ2015 ነው እንደምታነቡት እዚህ ጋር 2018 በእንደ ፈረንጆቹ አቆጣጠር ደግሞ ሶስተኛው ፓርት ወጥቷል ማለት የዛሬ 3 ዓመት ነው። ከዛ በኋላ እንግዲህ ፓርት 4 ይውጣ አይውጣ ምናልባት እዚህ እንትን ላይ አርቲክል ላይ አልጻፉትም ይሆናል። በጣም ነው የሚገርመው፣ በጣምም ነው የሚያስደነግጠው እውነት ለመናገር። እንግዲህ ሉዊሲስን እኔ አሁን ጌሙን እዚህ ትንሽ ክሊፕ አሳያችኋለሁ። ብዙ ካሳየው ደግሞ በኮፒራይት ብለው ደግሞ ያወርዱታል ይህን ቪዲዮ። ስለዚህ የሚገርማችሁ ግን ጌሙ እንግዲህ እነኝን አሁን ዩቲዩብ ላይ ገብታችሁ ሉዊሲስ ብላችሁ በኋላ ከፕሮግራሙ በኋላ ብትመለከቱ እነኝን ሁሉ ነው የምታዩት። ይኸው የተዘቀዘቀ መስቀል፣ ይኸው እንግዲህ ዲያብሎስ የሚመስል በጣም ብቻ ከሴጣን ጋር የተያያዘ ነገር ነው። በጣም የሚገርመው ኢትዮጵያ ሬዚስተር ዚስ ጌም ሜይ ኮንቴን ኮንቴንት ኖት አፕሮፕሪየት የሚል እሱን እንመጣበታለን ወንድሜ። ኢትዮጵያ ሬዚስተር እንመጣበታለን ወይ እህቴ እንመጣበታለን። ስለ እሱ በቴክስት ላይ ያስቀመጥ ከሆነ አንብቤዋለሁ። ኦኬ እንግዲህ እስኪ ቪዲዮ ላሳያችሁና ይሄ እኔ እኮ ምንድነው አንደኛ ነገር እንግዲህ አሁን ፊልሞች ብዙዎች ፊልሞች እናያለን ሲኒማ ቤት ገብተን ለዚህ ኤጅ ተብሎ እንኳን የሚወጡት አንዳንድ ጊዜ ፒጂ ብለው ያስቀምጡና ግን ከገባን በኋላ አሁን አክሰፕተብል በሆነ መልኩ ወይ የሶዶማዊ አጀንዳ ያለው ወይም ሌላ አይነት ነገር ለእኛ ልጆቻችንን በእግዚአብሔር እይታ ታይተውልን እንድናሳድጋቸው የምንፈልግ ፓረንቶችን ከዛ የወጣ የጨለማ ማህበረሰብ ግን ኦኬ ብሎ የተቀበለውን አይነት ሊያሳዩን የሚፈልጉ መልእክቶችን የያዘ ልጆቻችን ውስጥ ሊጨምሩ የፈለጉ መሆናቸው እናያለን። ምክንያቱም 18 ተባለ 17 ተባለ 21 ዓመት ተባለ ኤጅ ሪስትሪክሽኑ እውነት የነሱ አሁን ኤጅ ሪስትሪክሽን ለእኛ እኛ የሚመቸን አይነት ነው የምንስማማበት ነው። እሱንም ማየት ያስፈልጋል። ኤኒዌይ እስኪ ስለ ጌሙ የሆነች ትንሽ ቪዲዮ ላሳያችሁና ይሄ አክሰፕተብል ነው አክሰፕተብል አይደለም ለልጆች የሚለውን እስኪ እናያለን። እንግዲህ ልጆቻችን ሲጫወቱ ይህን ጌም ይሄን ነው የሚያዩትን ነገር ዝም ብላችሁ ተመልከቱ። ይሄን ነው የሚጫወቱት ስቴፕ ባይ ስቴፕ የሚወዙ እንግዲህ የጌሙ አድቨርት መሆኑ ነው ኦልሞስት። የሰው ልጅ ሲቃጠል የሰው ልጅ ሲፈራረስ ምናምን ነው የምናየው።
ይሄ አሁን ለህፃን ልጅ ሆነ ለትልቅ ሰው እንዴት ይሄ አሁን እንግዲህ የፈለገ ኤጅ ሪስትሪክሽን ብናስቀምጥበት ይሄ እንዴት ጌም ሊሆን ይችላል? ይሄ ወገኖች እባካችሁ እንደው እስኪ እንመልከተው። እንግዲህ ልጆቻችን ሲተኩሱ ወይም ሌላ አይነት መሳሪያ በጌም ውስጥ በሳንጃ ምናምን ሲያደርጉ አንገት ይቆርጣሉ። እንግዲህ በጌም አንገት የቆረጠ ልጅ ነገ አንገት ቢቆርጥ ምን ያስገርማል? ይህ እንግዲህ ሉዊሲስ ጌም ነው። ሉዊሲስ የሚባለው ጌም ሉሶፈር የሚባለው ጌም ነው። ተመልከቱ። በኤሌክትሪክ መጋዝ ሰውየውን ይቆርጠዋል። ይሄ እኔ ምን እንደምል አላቅም። ሁላችኋል በጣም የሚዘገን ለማለት ነው። ከዛ በኋላ እንግዲህ ሌላ አይነትም ኤሌመንት ያለው ነገር እንመለከታለን። ተመልከቱ። this is really sad and beyond belief ነው። እንደዚህ ይሄን ነው እንግዲህ አሁን ጌም እያሉ ሁሉንም ጌም ማለት አይደለም። እና በምን አይነት ሁኔታ ነው አሁን እርግጥ ነው በጣም ያሳዝኑናል ልጆቻችን። ምክንያቱም በተለይ አሁን እንግሊዝ አይነት ወይዘሩ በጣም ጥሩ ያልሆነበት በተለይ አሁን በዚህ በሎክዳውኑ የት ሄደው ይጫወቱ ልጆቹ እና ግን የሚጫወቱት ነገር ምን እንደሆነ ማየትና መረዳት መቻል አለብን። እና ለዚህ ነው እስኪ ቆይ ሳይካትሪስቶቹ ምን ይላሉ? እና የሚገርማችሁ እነኚህ የጌም ማኒፋክቸሪንግ ድርጅቶቹ በጣም ፓወርፉል በገንዘብ አቅም ያላቸው ስለሆኑ እንዳይጠና ራሱ የጌም ያለው በልጆች ላይ የሚያደርሰው ኢፌክት ችግር ምንድን ነው የሚለውን ሳይኮሎጂስቶቹ ወይም ሳይካትሪስቶቹ እንዳያደርግ ብራይብ ያደርጋሉ። በሚገርመው እስካሁን ድረስ ትክክለኛ የሆነ ጥናት አልተጠናም። በኋላ ዶክተሯ እንደምትነገር ጥናት አልተጠናም፣ በጣም በቂ ጥናት አልተጠናም ትላለች። እና ግን እሷ የምትናገረውን ሙሉ በሙሉ ደግፋለሁ ማለት አይደለም። የምደግፈው ነገር አለ፣ የማልደግፈው አለ። እናንተም እንግዲህ ዩ ቢ ዘ ጀጅ ኦፍ ዛት። ኦኬ እንቀጥል እስኪ። እንግዲህ ሉዊሲስ ይህን ይመስላል። ከዚህ ጋር የሚገርማችሁ በ2018 የዓለም የጤና ድርጅት WHO ለመጀመሪያ ጊዜ በ2018 ይሄ እንግዲህ ቪዲዮ ከዛ በፊትም ይወጣ ነው። በ2018 ግን ጌሚንግ ዲስኦርደር የሚል የመጀመሪያ ቃል አውጥቷል። ጌሚንግ ዲስኦርደር ተብሎ እንግዲህ ለካ እንደዚህ የሚባል ነገር አለ። ጌሚንግ ዲስኦርደር ኦልሞስት በጌም WHO ያመነው ማለት ነው። በጌም የሰው ልጅ ጭንቅላቱ ዲስኦርደር የሚባል ደረጃ ላይ ሊገባ ይችላል ብሎ ማለት ነው። ገብታችሁ ማየት ትችላላችሁ። WHO ላይ ጌሚንግ ዲስኦርደር ብትሉ የጌምን የቪዲዮ ጌምን ወይም ፒሲ ጌምን ያወጣዋል እዛ ላይ እና የሚገርም ነገር ነው የምንመለከተው። እንግዲህ ይህንን ጌሚንግ ዲስኦርደር ያለው እንደ በሽታ ብላችሁ እኛ ልክፍት ልንለው እንችላለን። በሶስት ነገሮች ነው እንግዲህ ጌሚንግ ዲስኦርደርን በWHO ወይም የዓለም ጤና ድርጅት እንዲካተት ያደረገው። አንደኛ ኢምፔርድ ኮንትሮል ኦቨር ጌሚንግ ይለናል። ማለት ረጅም ጊዜ ልጆቹ ሳይታወቃቸው ይቆያሉ ጌሙን ቪዲዮ ጌሙን በመጫወት ያ ለአይምሮ ጥሩ እንዳልሆነ እንግዲህ በራሱ ዶክተሮች አረጋግጧል ማለት ነው። ሁለተኛ ኢንክሪዚንግ ፕራዮሪቲ ጊቪንግ ቱ ጌሚንግ። እንግዲህ ሁለተኛው ላይ የሰፈረው ከትምህርታቸው ወይም ከሌላ ወይም እንግዲህ ከወላጆቻቸው ጋር የሚያጠፉትን ታይም የበለጠ ጌም ለመጫወት ቫሊዩ ለማደግ የሚጠቅማቸውን ታይም ጌም በመጫወት እንዲያሳልፉት ቅድሚያ የሚሰጡት የትኛውን እንደሆነ እንዳይለዩ ያደርጋቸዋል ጌሙ። ምክንያቱም በጣም ፕሮግራም ተደርጎ ነው የሚሰራው። ሶስተኛ continuation of escalating gaming despite the occurrence of negative consequences። ይሄኛው ደግሞ በጣም የሚገርም ነው። ሶስተኛው በጣም የሚገርመው ምንድን ነው? የመጀመሪያው እያረደ መጀመሪያ ወይ በመሳሪያው ላይ የመታው ልጁ ጌሙ ላይ ሲጫወት፣ ግን ያኛው ሳይቀጥጠው እንደገና እየቀጠለ ወደ ላቀ አይነት የወንጀል ወይም አሰቃቂ ወደሆነ ተግባር የኤስካሌሽን ኮንቲኒዌሽን እየቀጠለ እንዲሄድ ልጁን ማለማመድ ነው የሚሆነው። ይሄዳል ማለት ነው ልጁ። ስለዚህ ምንድነው ሁል ጊዜ አንድ ነገር
ለምሳሌ አንድ ወንጀል መጀመሪያ ሳንሰማው በፊት ያ እንደዚህ አይነት አሰቃቂ ወንጀል ተፈጸመ በዜናም ወይ በምናምን ስንሰማ መጀመሪያ ላይ ወይኔ በስማም የሚገርም የሚያሰቃጥጥ እንላለን። ከዛ ግን አእምሯችን ሰብኮንሽስሊ ከዛ በኋላ ሁለተኛ ሲሰማው የዛን ያህል አይደነግጥም። ለራሱን ከዛ በላይ ከፍ ላለ ነገር ነው የሚያዘጋጀው። አይናችንም እንደዚሁ ነው። ስለዚህ ልጆቹ ይህን ነገር እንደቀላል እንዲያዩት ይሆናሉ ማለት ነው። ምክንያቱም አይተናዩታል ኦልሬዲ ትሬኒንግ ነው ማለት ነው። ስቃይን ደም መፍሰስን እንዲላመዱት የሚያደርግ ነው ብሎ ነው እንግዲህ WHO እዚህ ጋር በገጹ የሚያስቀምጠው እና እንግዲህ WHO እንኳን ክላሲፋይድ አድርጎታል። ዶክተሮች ሌሎቹ ምን ይላሉ የሚለውን ማየት አለብን። ከዚህ ጋር በተያያዘ ፓንቺቶ የሚባል ጌም አለ በላቲን አሜሪካውን በሌላውም እንደዚህ የሚጫወቱት። እሱን ከተጫወቱ በኋላ ልጆች ችልድረን ፖሰስድ ባይ መርደረስ ስፒሪት እንግዲህ በልክፍት በሴጣን መያዝ ማለት ነው። ይህንን ጌም ከተጫወቱ በኋላ ፓንቺቶ የሚባል ጌም አርፒን ዳውን እንግዲህ ሲያወጡላቸው ሴጣንን ልክ እንደያዛቸው እንደ ልክፍት ማለት እንግዲህ ሰው ጌም ከተጫወቱ በኋላ ነው እነኚህ ልጆች ሴጣኒክ ጌም ነው። የሚገርማችሁ ይሄ ዊጂ ቦርድ የሚባል ጌም ነው። ይሄ ከብዙ ሀገር ባንድ ተደርጓል። እናንተ ያላችሁበት ሀገር አላቅም። ይሄ ዊጂ ቦርድ ይባላል። በጣም ብዙ ከሰው ልጆችን ከሴጣን ጋር የሚያጠናውት ጌም ነው። በዚህ ሀገር ባንድ ተደርጓል። ድሮ በየትምህርት ቤቱ ነበር የሚጫወቱበት። ብዙ ልጆች በሴጣን መያዝ ከጀመሩ በኋላ አስወግደውታል። አሁን በእንደዚህ ካርቡት ሴል ማርኬት አለ አይደለም፣ እዛ ይሸጡታል። የሚገርማችሁ ልጆች ይቀመጡና ጥያቄ ይጠይቁታል። ካርታ አለው፣ ጥያቄ ይጠይቁታል። ከዛ በኋላ የሚገርማችሁ በዚህ ጌም ቦርድ ላይ መንፈስ ያድርበታል። በጣም የሚገርም ነው። ይሄ ዊጂ ቦርድ ብላችሁ ብትገቡ ዩቲዩብ ላይ መዓት አለ። ስለዚህ ማየት ከፈለጋችሁ ከዛ በኋላ ከኛ ጋር አሁን 4 ሰዎች ቢሆኑ ከአራታችን ሌላ ስፕሪት አለ ወይ? የሞተ ሰው ሊሆኑ ይችላል። እነሱ እንግዲህ አሁን እንትን የሚያደርጉት በጣም የሚገርም ነው። እና አለ ወይ ሲሉት ራሱ ቀስቱ ላጥ ብሎ ሄዶ ከአራቶቹ ከተቀመጡበት ሌላ ባዶ ወደ ሆነ ቦታ ይጠቁማል። መጀመሪያ መንፈሱ ሲመጣ ማለት ነው። ከዛ በኋላ ብዙ ሰዎች በሴጣን እየተለከፉ ስላስቸገሩ በእንግሊዝ ቆይቷል፣ ባንድ ተደርጓል። ይሄ ነገር ምናልባት ኢትዮጵያ ያላችሁ ተመልካቾቻችን ይህን ነገር ብታዩ በጭራሽ ልጆቻችሁ እንዲጫወቱበት እንዳትፈቅዱ። በውጭ ዓለምም ያላችሁ ይህንን በጭራሽ ቤታችሁ እንዳይገባ። ይሄ መጨረሻ ብዙ ልጆችን አእምሯቸውን ያሳተ ሴጣንን ያቆራኘ ጌም ነው። የቪዲዮ ጌሙ አሁን ይሄኛው ሲቀር ይሄ ድሮ ፊዚካሊ የሚጫወቱት ነገር ነው። አሁን ደግሞ እንግዲህ በጌሙም ደግሞ በተመሳሳይ ቅድም እንዳሳያችሁ ሉዊሲስ በሚል እያመጡት ነው። ያው እዚህ ጋር እንደምታዩት ገርል ክሌምስ ዲመን ፖሰስድ ሄር አፍተር ፌስ ኤንድ ቦዲ ስዌል ፕሌይንግ ሱፐርናቹራል ጌም። እንግዲህ ዜናዎች መዘገብ ከጀመሩ ቆይተዋል። ይሄ እንግዲህ እንደ ቅድሙ እንደ ዊጂ ቦርድ አይነት ጌም ይመስለኛል። ያው እንግዲህ ሴጣን ፊቷን ሁሉ እስከሚያሳብጥ ምናምን በሴጣን እና ልጆቻችን የሚጫወቱበትን ነገር ማየት አለብን። የሚገርመው ልጆቹን በጣም አዲክትድ እንዲሆኑ በአሁኑ ወቅት ቪዲዮ ጌሞች ልጆቻችሁ ሊነግሯችሁ ይችላሉ። ኦልሞስት እንደ ቶርናመንት ሁሉ አለው ማለት ልጆቹ እንደ ውድድር በውድድር መንፈስ ከሌሎች ጋራ ሊጫወቱ ይችላሉ። ከተጫወቱም በኋላ ደግሞ ገንዘብም ሁሉ ወይም ደግሞ አዲስ የሚወጣውን ጌምን እንደ ሽልማት ሊያገኙ የሚችሉ የሚያስችላቸው ዌብሳይት አለ። እዛ ላይ ሬጅስተር አድርገው ይጫወታሉ። እዚህ ጋር ግን በጣም ማወቅ ያለብን ምንድን ነው፣ ልጆቻችን መጀመሪያ አንድ ጌም እንትን ካደረጉ በኋላ በአሁኑ ወቅት ዳውንሎድ ማድረግ ይችላሉ ጌሞቹን። የሚገርማቸው መጥፎ ጌሞቹ እንደውም አንዳንድ ጊዜ ፍሪ ናቸው ሁሉ በኦንላይን ዳውንሎድ ያደርጓቸው እና ከዛ እነኚህ ጌሞች እንግዲህ ልጆቹ ሪስፖንስብል ሆነው ያው ለመጫወት ከጓደኞቻቸው ጋር ከማን ጋር እንደሚጫወቱ አይታወቅም። አንዳንድ ጊዜ ከራሳቸው ጓደኞች ጋር ከትምህርት ጓደኞቻቸው ጋር ኦንላይን ሊጫወቱ ይችላሉ። አንዳንድ ጊዜ ግን ከማን ጋር እንደሚጫወቱ አይታወቅም። ከትላልቅ ሰዎች ጋር ሊጫወቱ ይችላሉ። እነኛ እንግዲህ አሁን ሄድፎናቸውን አድርገው ነው ከነኚህ ሰዎች ጋር የሚጫወቱት። ሌላ ሀገር ካለ ሌላ ዓለም ላይ ካለ ይሄ ሰውዬ እንግዲህ ፒዶፋይል ሊሆን ይችላል። ይሄ ቻይልድ ሞለስተር ሊሆን ይችላል። ልጆችን የሚደፍር ልጆችን መጥፎ ቃል ከአንደበቱ የሚወጣ ይሆናል። እናንተ በቤት ውስጥ ልጆቹ ሰምተው የማያውቁትን ይሞሉልናል ማለት ነው ልጆቻቸው። እንግዲህ እነኚህ ልጆች ድራይቭ ተደርጎ ነው እናሸንፋለን፣ ፖይንት እያሸነፍክ ነው ምናምን ተብሎ ነው እና ልጆቹ ቤተሰባቸው ከሚቀርጻቸው በተጨማሪ በሌላ የውጭ ኃይል የሚቀረጹበት እንትን በጣም ከፍተኛ ነው ማለት ነው። ይሄ እንደምናየው ይሄንን ነው እንግዲህ ይሄ ቶርናመንት ነው እንደምታዩት ፕራይዝ ማሸነፍ ይችላሉ ተብሏል። ልጆቹ ደግሞ ማን ነው በዚህ እንግዲህ
ትራፕ ልክ ነው። ኢትዮጵያዊነት ፒዶፋይል ትራፕ እውነት ነው። እሱ ፒዶፋይሎች በተለይ አሁን ጌምን በመጫወት ነው ትራፕ የሚያደርጉት ልጆችን። ብዙ በአሜሪካ በዚህ ሀገርም የሆነ ምንድን ነው ያለው እየተጫወቱ ያወራሉ። ማን አንተ እንደዚህ የት ነው ያለው እንገናኝ ሁሉ እየተባሉ ከጨዋታ ውጭ ማለት ነው። ምክንያቱም ትልቅ ሰው ህፃን ልጅን ማኒፑሌት በአእምሮ ሊያደርግ ይችላል እና ብሬኖች አድርገው እነኝን ልጆች ከቤታቸው አውጥተው ሌላም ነገር ሁሉ ያደረጓቸውን ዜና ታሪክ ሰምተናል። እና እኔ በተለይ አሁን ባለፈው ጊዜ ኢትዮጵያ በነበርኩ ጊዜ እንግዲህ ያው የተለያየ የጌም ኮንሶል ምናምን አለ በአሁኑ ወቅት በመላው ዓለም ገብቷል። ኢትዮጵያ በተለይ እንግዲህ ገንዘብ ያላቸው አቅም ያላቸው የሚባሉ ወላጆች እኔ አሁን ይሄን ምን ያስፈልጋል? ሌላ እንደኛ ልጆቹ ወጥቶ አይጫወቱም እንዴ? ኳስ አለ፣ ማት ነገር አለ። ፊልሙ ይሄ አሁን እንግዲህ ፊልሞች በሙሉ በአሁኑ ወቅት ሶዶማዊ እንትን የሌለው ምንም ፊልም አይወጣም። የቴሌቪዥኑ ሾውም እንደዚህ ነው። ጌሙ ደግሞ ምንም ቁጥጥር በሌለ ምክንያቱም አብረናቸው አንጫወት ነገር ወይ። ስለዚህ ምን አሁን ለጤናቸውም ጥሩ አይደለም። ሰዓት እዛ ላይ አይናቸውን ቸኩለው እኛ እንኳን እንትን ስለሌለን ነው ምርጫው ስለሌለ ነው። እንግዲህ እንደ እንግሊዝ ሀገር አሁን በሎክዳውኑ እንደዚህ ሰው በተቋጠረበት ወቅት ምን ያደርጉ ልጆቹ ተብሎ በማሰብ ነው። ግን ኢትዮጵያ የቪዲዮ ጌም የምታጫውቱ ፓረንቶች እኔ በጣም ነው የሚገርመኝ። በጣም ይገርመኛል። ልጆቻችሁን እንዴ ውጭ እኛ እኮ እንዳደግንበት እየተሯሯጡ እኛ ስንት አይነት ጨዋታ እየተጫወትን ነው ያደግነው። እሱን እየተጫወቱ አንደኛ ጤንነትም ይሰማቸዋል። አንዳንድ ሰዎች ፖሰስ የሆኑ አሉ ፊልም በማየት እና ከጌምም ይሄ ነገር ሊመጣ ይችላል። ትክክል ነው። አይኮስ ማማለው በፊልም ፕሮሰስ በማድረግ አለ በማንበብ መጥፎ መጽሐፍ በማንበብ የጨለማው ማህበረሰብ የቀረጸው መጽሐፍ በማንበብ እንደ ኦሾ ምናምን ይህን በሙሉ ለዛ ዲዛይን የተደረገ ነው። መጀመሪያ መጽሐፉን ከመውጣቱ በፊት ከዚህ በፊት ሰርቼበታለሁ። በሲዲ ሙዚቃም የተለየ ሙዚቃ በማዳመጥም ላዩ ላይ ኮንጁር እንዲደረግበት ስፒሪት የመጀመሪያውን ሲዲ አስደምጫችኋለሁ ብዬ አስባለሁ ከዚህ በፊት ካለበለዛ ንገሩኝና አስደምጣችኋለሁ። ስፒሪት ኮንጀር አድርገው ነው ከዛ በኋላ እንዲባዛ የሚያደርጉት። መጽሐፉንም ሲዲውንም ስፒሪት ኮንጀር የዴቪል ኃይል ላዩ ላይ የሴጣን ኃይል እንዲቀመጥበት አድርገው ነው ከዛ የሚባዛው እና የሚገርም ነው የሚበተነው ማለት ነው። ኦኬ እንግዲህ ዛሬ ይዤላችሁ የምቀርባት የጤና ባለሙያ እቺ ካትሪን ኒብስ ትባላለች። ትልቅ ሪሰርች ሳደርግ ብዙዎቹ አንዳንዶቹ ፈቃደኛም አልነበሩም። በስንት ድካም እቺን ሴት አነጋገርኳት ትናንትና ማለት ነው። እቺን የጤና ባለሙያ ቻይልድ ትሮማ ሳይኮቴራፒ ቴራፒስት ነች። ካቲዝ ክሊኒካል ዶክተራል ሪሰርቸር ነች። ኮንሰልታንት ነች። እንግዲህ ልጆች ጌም አዲክሽን ወይም ሌላም አይነት አዲክሽን ትላልቅም ብቻ ልጆች ብቻ መሆን የለባቸው ሌሎችም ሰዎች በዚህ ሲያዙ የምትረዳ ነች። ግን እንግዲህ ሲቪዋ በጣም ብዙ መጽሐፍትን ጽፋለች፣ ታማክራለች፣ ታክማለች። ካትሪን ኒብስ ትባላለች። እንግሊዛዊ ነች። እንግዲህ መጀመሪያ እችን ሴትዮ ከመጠየቄ በፊት የነበረኝ አስተሳሰብ ልክ እኔ አሁን እስካሁን በገለጽኩላችሁ አይነት ኮንሰርንድ ይኖራታል WHO ካለው አስተሳሰብ ጋር ኮንሰርን ይኖራታል ብዬ ነበር እንትን ያልኩት። ግን እንደዛ አላየችልኝም እና ኤኒዌይ እስኪ ያየነው እንነጋገርና እንግዲህ ተመልከቱ። WHO የዓለም ጤና ድርጅት እንኳን ጌሚንግ ዲስኦርደር ብሎ ስም የሰጠውን ነገር እቺ ሴትዮ በአንዳንድ ቦታ ላይ ሁሉ ምንም ችግር የለውም ለማለት ሁሉ እንትን ስትል ነው። እንግዲህ መጽሐፍ በዚህ ደረጃ ላይ በትልቅ መጽሐፍ የጻፈች ነን። አንተ እስኪ ጀስት ዎች እና ቢ ዘ ጀጅ እና ወደ መጀመሪያው እንግዲህ ጥያቄ ልውሰዳችሁ የጠየኳትን እና ሁላችንም እናድምጥ። Good afternoon, Catherine. Thank you so much for requesting my to appear on this interview. So let's start by you telling our viewers who you are and what you do. እንግዲህ መጀመሪያ ራስዋን ልታስተዋውቅ ነው። እዚህ ጋር መተርጎም ያለብኝ ያው እንደምታውቁት እንግዲህ እንግሊዘኛም ለማይሰሙ ወገኖች ስለሆነ ነው። እንግዲህ ራስዋን እንድታስተዋውቅ ነው እዚህ ጋር መጀመሪያ የጠየኳት ማለት ነው። I am a clinical and academic researcher in the areas to do with technology, child development, and how it's having an effect over many different areas.
I've just completed another book due out this year, which is called Human Development, Behaviour and Technology, which explains all about the conversation we're likely to have today around addiction and what that actually really does mean. I'm also a clinical practitioner of child, adolescent and adult trauma. I am an epigenetic psychotherapist, which means I also look at people's nutrigenetics and nutrigenomics and using DNA testing to help people get the best of their health. I'm also a podcaster, blogger, vlogger. I've got a YouTube channel, and in between all of that lot, I sleep. Excellent. In the bit of research I did leading to this program, this interview, to learn more about you, I learned that you help people of all ages and understand human behavior in the digital world. And Yes. you've also written a book called Cyber Trauma. So in your Yes. own words, what is cyber trauma? So without እንግዲህ ሳይበር ትሮማ ማለት ባጭሩ እናንተ በኋላ ቪዲዮ ስለምትወላችሁ ሁሉንም ታዩታላችሁ። ሳይበር ትሮማ ማለት ከዚህ ከቴክኖሎጂ ጋር በተያያዘ ሁኔታ ቀደም እንግዲህ የደብሊውኤችኦ ያስቀመጠው እንደ ዲስኦርደር አድርጎ ያስቀመጠው ከቴሌቪዥን በማየት ኮምፒውተር ጌም በመጫወት ቪዲዮ ጌም በመጫወት ከቴክኖሎጂ ጋር በተያያዘ መንገድ ትሮማ ውስጥ ችግር ውስጥ አይምሯቸው ችግር ውስጥ የሚወድቁ ሰዎች ላይ ነው እንግዲህ እና ስለዚህ እስኪ በዛ ላይ ስለሆነ ብዙ የሷን መልስ ብዙ ማዳመጥ የለብንም። ሁለተኛው ጥያቄ እየጠየቅኳትን ሁለተኛውን ጥያቄ ላስደምጣችሁ እስኪ። One of the main reasons for me to do this program, like I told you earlier, is because of my viewers who have children and concerned that, especially. እንግዲህ የጌም አዲክሽን አለ ወይ? በዚያውም በሎክዳውኑ ብዙ ወላጆች ኮንሰርን ሆነዋል። ልጆቻቸው ኦፉል ሎት ኦፍ ታይም ሩማቸው ቁጭ ብለው ጌም በመጫወት ያሳልፋሉና አንዳንድ ሰዎች የጌም አዲክሽን አለ ይላሉ እና አንቺ እንዴት ነው ምንድን ነው የምታየው ነው እንግዲህ during this lockdown their children are locked in a bedroom and spending an awful lots of time playing video games. Yes. And they keep saying I think they are addicted to playing video games. Are they right in saying that? Is there such thing as video game addiction or PC game addiction? Professionally, the evidence for it is highly lacking, and the validity of it is really not there. It's just not a እንግዲህ በኤቪደንስ ደረጃ የለም አዲክሽን በሱስነት በጌም ሱሰኛ የጌም ሱሰኛ መሆን የሚለው ይሆናል ሰው ሊሆን ይችላል የሚለውን ነገር በኤቪደንስ ደረጃ የለም ነው የምትለው ግን እስካሁን ካየነው ግን እንደዛ አይደለም post finding. But what I would say is if I just take you to what addiction actually is, it's a pathological disorder, okay? So what that actually means is that a person must display certain characteristics and behaviors for an extended period of time. እንግዲህ በዚህኛው በምትናገረው ኦልሞስት ከደብሊውኤችኦ ጋር እየተስማማች ነው። አሁን እንግዲህ እዚህ ጋር ልጆቻችንን በደንብ ማየት አለብን አሁን እሷ ከምትናገረው ንግግር ምክንያቱም ለረጅም ጊዜ ከተጫወቱ በኋላ ጸባያቸው ይቀየራሉ። አዲክሽን መሆኑ የሚረጋገጠው በዚህ መንገድ ነው። ያለበለዛ ካልቀየራቸው ልጆቹን ሱሰኛ አልሆኑም ነው እንግዲህ። So even though we now have a classification of gaming disorder in the international classification. Okay, gaming disorder መኖሩን አምናለች። ስለዚህ በበሽታ ደረጃ መጻፉን አምናለች። Manual, that must be prevalent for a year or more minimum, okay? Now እንግዲህ አመት እና ከዛ በላይ ልጁ ወይም ልጅቷ ጌሙ ሲጫወቱ የሚያሳዩት አይነት ከትክክለኛው የወጣ አይነት ባህሪ ወይም ገጽታ ሊያሳዩ ይገባል። The thing about these words addiction, they've become very overused by the general public, the same as the word depression has. So what you might see is young people saying, oh, I'm so depressed the TV show's finished. I'm so depressed they didn't have my shoes at the trainers at the shop that I went shopping. ልጆች ዝም ብለው ዲፕረስድ ነኝ እያሉ የሚናገሩትን ከዚህ ጋር ከሱሰኝነት ጋር አብረን ማንበብ የለብንም። ልጆች ምክንያቱም በወጣትነት እድሜያቸው ዝም ብለው ዲፕረስድ የምከታተለው የቲቪ ፕሮግራም ስላለቀብኝ
ሊሉ ይችላሉና በደንብ ለይተን ማወቅ አለብን ነው የምትለው። And what they actually mean is they're saddened, but they're not clinically depressed. And of course, the word addiction has become very synonymous with meaning I like something a lot. And of course, if you compare a computer game to a sport game, such as rugby, cricket, tennis, we don't use the same language for somebody who is, so let's just take one of the most famous footballers. Let's go with okay. እኛውን ሰማፕ ያደረግን እንሂድ። እንግዲህ ሁለተኛው ጥያቄ ጌም አዲክሽን፣ አሁን ልጆች ዲፕረስድ ነኝ ጌም በቃ ዲፕረስድ ሆንኩ ሲሉ ዝም ብለው ቃሉን ነው የሚጠቀሙት እና ግን ዲፕረስድ ሆነው አይደለም አዝኛለሁ ለማለት ነው። የምከታተለው የቲቪ ሲሪየስ ስላለቀብኝ ሊሉ ይችላሉ። እንደገና ደግሞ ለምሳሌ አሁን ኳስን በማየት ደረጃ ለምሳሌ አሁን አም አዲክትድ ቱ ፉትቦል የሚል ሰው የለም፣ እንደ ስፖርት ነው የሚታየው እና ይህንንም እንደ ኢንተርቴይንመንት አድርገን ማየት መቻል አለብን። ችግር ካለ ብቻ ነው ችግር አለ ብለን ነቅሰን ማውጣት የሚገባን ነው የምትለው እና ከኳስ ጋርም ልታያይዙ ይችላለች። ከዚህ በፊት ግን በኳስ ዙሪያ ላይም እንግዲህ በኤቪደንስ ደረጃ ተነጋግረናል፣ ፕሮግራም ሰርቼላችኋለሁ። እስኪ ወደ ሶስተኛው ወደምታነሳው ጥያቄ ደግሞ እንሂድ። እኔ በኋላ ላይ ሁሉንም ስለምተውላችሁ ብዬ ነው አሁን ነካ ነካ እያደረገን ብቻ ለዲስከሽናችን። The other opinion, I mean, or I don't know, suggestions that keeps coming when we talk about video gaming addiction on the internet. People keep saying the video game manufacturers actually እንግዲህ ሶስተኛ የጠየኳት ጥያቄ ምንድን ነው? የቪዲዮ ጌሙን የሚሰሩት የሚያመርቱት ድርጅቶች ሆነ ብለው የልጆችን ጭንቅላት በሚያጠብ ሁኔታ ዲዛይን ያደርጉታል የሚባል ነገር አለና እንዴት ታየዋለሽ ነው ያልኳት። use their psychological skills or knowledge about how to manipulating the brains of children, they in trying to program their mind to get addicted. How to do that, do you think? So, I mean, in my other roles, which I didn't mention earlier, I used to work in the gaming industry and in and around. በፊት ለጌሚንግ ኢንዱስትሪ ሙሉ ሰራ ነበር አለች። ስለዚህ በጣም እንደውም አሪፍ እንግዳ ነው ማለት ነው ያመጣ ነው እና የእሷን ፖይንት መስማት አንደኛ እንግዲህ ያላቸውንም ሪሌሽንሽፕ ለመረዳት ይጠቅመናል። የጌም ማኒፋክቸሮቹ እና ዶክተሮቹ የጌሚንግ መስሪያ ቤት የሚያመርተውን ድርጅት ሰራ ነበር ማለቷ ራሱ ይጠቅመናል። እስኪ industry. So yes, it is a business industry. They are creating a product because they need people to play that product. Otherwise, the product wouldn't actually bring them any money in. Mm-hmm. So one of the things that the gaming industry does look at is how can we make it interesting? How can we make it fun? And how can we make it playable? And of course, የጌሚንግ ኢንዱስትሪው ሰዎች እርግጥ ነው ገንዘብ ለመስራት ስለሆነ ጌሞቹን የሚሰሩት። ስለዚህ ልጆች እንዲወዷቸው ፈን የሆነ ሊደሰቱባቸው ያስደስቱናል የሚሏቸውን የልጆችን አይምሮ ጋራ በተጠና ሳይኮሎጂ ውስጥ ይገባል ነው የምትለው። Yes, psychology does come into that. And what you might sit and what you're reporting is great question እያለ ነው። ታንክ ዩ ስኪን ስማ ታንክ ዩ you do see in kind of that mainstream media and social media conversations is that it's a manipulation of human behavior to create people coming back to play the game. Well, of course, that as a business model absolutely works, because if I created a board game that had no fun factor, if I said, okay, here's a straight line, you're going to roll the dice and you're going to go from A to B, but you don't get to join in with any other players, nobody would buy that game. So what you ስለዚህ ጌሙ ለመሸጥ ከተፈለገ ኦፍ ኮርስ የልጆቹን ሳይኮሎጂ ምንድን ነው የሚጠመዝዝ ተደርጎ ነው። ምክንያቱም ያለበለዚያ አይሸጥም። ይሄ ደግሞ የቢዝነስ ሞዴል ነው። ስለዚህ ምንም ማድረግ አይቻልም ነው የምትለው። have to introduce elements of competition, excitement, and that you do need psychology for, because yes, you need to make sure that you're creating something that your customers will enjoy. And I don't think that any gaming company is sat there saying, let's completely manipulate the biology of a human being, because what that will do is that will create people who, in effect,
become very I'm trying to think of the word here. እዚህ ጋር ራይል የተናገረችው ፖይንት አለ she's also addicted የሆነች ይመስላል አዎ ጌም እጫወታለሁ ምናምን እያለች ነበር በብዛት እና አድሚት አታደርግም ነው የምትለው ራይል ሰማው እንደዛ ሙሉ ተሰምቶ የነበረ anyways they will run out of new novel ideas because I'm just thinking about how the brain works here. So what the gaming company has to do is keep creating new and novel parts of the game. ስለዚህ necessarily ልጆችን አይምሮ ለመቆጣጠር ብለው አይደለም የቢዝነስ ሞዴሉ ስለሆነ የቢዝነስ ሞዴሉ የተቀረጸው ትርፋማነትን ለማምጣት ስለሆነ በዛ መንገድ ነው የሚሰራው ነው የምትለው እንግዲህ ያው የጌሚንግ ኢንዱስትሪ ውስጥ ተሰራ የነበረችን ሴትዮ ስለነበረች I know you've already የሚቀጥለው ጥያቄ አራተኛ የጠየቅኳት answered it in so many words but just to finalize our point how can parents help their children እዚህ ጋር ደግሞ እንግዲህ የጠየቅኳት በአራተኛ ጥያቄ ወላጆች እንዴት ነው ልጆቻቸውን መጀመሪያ ነገር ወደዚህ ወደ አዲክሽን ውስጥ ደረጃ እንዳይገቡ ከገቡም ደግሞ እንዲወጡ በምን አይነት መንገድ ነው መረዳት ያለባቸው የሚለው ነው first not to go over the mark of not a healthy way of playing games and if they are already in that kind of situation how can they help them to come out of it okay so this is what I call the spaghetti test. Okay, so I will ask you, Alex, because you haven't read, because my book's not out there at the moment. How long does it take to cook spaghetti? half an hour? ጥያቄ ነው በዚህ ጋር የኔን የኩኪንግ ችሎታ አደራ እንዳትስቁብኝ ስፓጌቲ ለመቀቀል ምን ያህል ጊዜ ይፈጃል ብላ ጠየቀችኝ እና 30 ደቂቃ እኔ ስጎንም አይ ቲንክ አስቤ ነው መሰለኝ የመለስኩት I mean from making the sauce or just the spaghetti aha well you see here's the thing this is where ምሳሌ ልሰጥ ነው እንግዲህ household will have a different answer because if you're cooking whole wheat spaghetti it takes a lot longer than if you're cooking durum wheat. Yeah. And also you might like yours al dente and I might be a family that likes mine soft and እንግዲህ ባጭሩ እዚህ በመሳሌ እያቀረበች ያለችው እንደየቤተሰቡ እንትን ይላል እኔ አሁን አንተ ምናልባት ልጆችን ጠንከራ አድርገህ በመቆጣጠር የምታሳድግ ሊሆን ይችላል ሌላው ደግሞ ሊበራል የሆነ በቀላሉ እያሳሳቀ የሚቆጣጠር ቤተሰብ ሊኖር ይችላል የልጆቹን ማስተዳደግ እንዴት አይነት ነው እንደየቤተሰቡ ይለያል የፓስታውን የስፓጌቲውን ኤግዛምፕል ያመጣችሁ ለዛ ነው Okay, so the analogy is learn what the game is. So for example, some games የምትለው እንግዲህ ከልጆቻችሁ ጋር ጌሙን አብራችሁ ተማሩ እንዴት ይሄ አሁን በምንኖርበት ዓለም እንዴት እንደሚሆን እንግዲህ እንደ እውነት መጀመሪያ ነገር ያጫውቷችኋል ልጆቹ አብራችሁ መጫወት እንዴት ሲንካሬጅስ ማድረግ ሳይሆንም እሷም በሷ አገላለጽ ጌሙ ጥሩ ይሁን መጥፎ ይሁን ለማወቅ አብራችሁ ተጫወቱ ከልጆቻችሁ ጋር are produced so that they have things called save points. And that means during the game, the child can reach a particular destination and save their progress. Very important. If you are allowing your child to play on a game that's got a save point, one of the conversations is if you say, right, you can play on the game for an hour, that child does not know where that save point is in comparison to the time. መታችሁ ክፍላቸው በቃውን አቁም በቃ እስከዚህ ይሄን ያህል ጊዜ ተጫውተሃልና በምትሏቸው ጊዜ የሆነ ደረጃ ሴቭ ፖይንት የሚባል አለ ማለት እስካሁን አኩሙሌት ያደረጉትን ያጠራቀሙትን ፖይንት ጌሙ እንዲያጠራቅሙ የሚፈቅድላቸው ሰዓት ከዛ በፊት ካስወጣችኋቸው የሚናደዱት በሱ አስተሳሰብ በሱ አመለካከት ፖይንታቸውን ሉዝ ስለሚያደርጉ ነው እንጂ ለሌላ አይደለም ነው የምትለው እንግዲህ ሴቭ ፖይንት እስከሚያደርጉ ድረስ ዝም ብሎ ይጫወቱ የሚባልበት ሁኔታ ነው እንግዲህ ከዚች ከሳይካትሪስት እንግዲህ እየተሰጠው so a conversation 10 minutes before the game finishes is how long ago did you have your save point where do you think the next one is let's have a negotiation about when you reach the next save point you come off the game and sometimes ስለዚህ የሚቀጥለው ሴቭ ፖይንት በመታረግበት ጊዜ ከጌሙ ትወጣለህ ማለት አለባችሁ እንጂ ባርጅን አድርጋችሁ ዝም ብላችሁ ገብታችሁ በቃ እዚህ ጋር አቁም ትሯቸው አይሆንም ያ ነው የሚያበሳጫቸው ባይሆነ መንገድ ቢሄቭ እንዲያደርጉ የሚያስደርጋቸው ነው እንግዲህ የምትለው ዶክተር That means that parents might have to stay around and learn how the game works to see where the save points are because children will use
They will use their noggin and they'll say that the save point's at least 20 minutes away. ልጆቹ ግን ሊዋሹ ይችላሉ። እዚህ ጋር የሚቀጥለው ሴቭ ፖይንት አሁን አይደለም ከ30 ደቂቃ በኋላ ምናምን ሊሉ ይችላሉ። ምክንያቱም ሞር ታይም ለመቆየት ስለሚፈልጉ ከ5 ደቂቃ ነው ሴቭ ፖይንቱ ከ5 ደቂቃ በኋላ ነው አይሉ። Actually, it might be about a minute away. But there's something about the respect of the child to do what they've been asked. And also, if you go in and they're playing... እንግዲህ ልጆቻችሁ የሚያከብሯችሁ እናንተም እነሱን የምታከብሯቸው አይነት ይዘት መኖር አለበት ዲስከሽናችሁ ላይ ነው። An online game, or they're playing a game where there's a particular outcome. So, for example, Fortnite. It's about 40... Fortnite ቅድም አሳይቻችኋለሁ። ስለሱ ነው ኤግዛምፕል እየሰጠች 5 minutes. But if you walk in 30 minutes in, you've still got a 15-minute kind of variation on what's actually happening with the game. And one of the things to bear in mind is, again, if you walk into your child headset on, is the microphone on? ሌላው እዚህ ጋር የምትጠቀመው ምንድነው? ልጆቻችሁ ሄድፎን አድርገው በሚጫወቱበት ጊዜ ክፍላቸው ገብቷችሁ ምክንያቱም ወይ ከትምህርት ቤት ጓደኞቻቸው ጋር ይሆናል የሚጫወቱት ወይም ደግሞ ከሌላ ሰዎች ጋር ይሆናል የሚጫወቱት እና ማይክሮፎን ስላለው እናንተ ገብታችሁ አንተ አትነሳም ከዚህ ጌም ላይ በቃ ብትሏቸው ሌሎቹ ስለሚሰሟቸው በዛ ማይክሮፎን ውስጥ ኢምባረስ ይሆናሉና ኢምባረስ እንዳታደርጋቸው በምልክት ብትነጋገሩ ነው የሚሻለው ነው የምትለን እንግዲህ. If you walk in and you go, right, your teeth, all of their friends may well hear. So there's a conversation to be said in terms of this nonverbal communication. How long's left? Tapping at your watch. And children are more than happy to say, oh, well, it's 15 minutes. We're capturing the flag. We're just about to take take hold of some sort of point of the game, you know, whether it's Minecraft, Roblox, whatever it is that they're doing, there's always an outcome to the game. So the parents learning what that is really makes that negotiation. እንግዲህ ጌም በተቀየረ ቁጥር እንግዲህ ፓረንቶችም አብረው ጌሙን ማወቅ መቻል አለባቸው። በዛ ደረጃ ነው ልትቆጣጠሯቸው የምትችሉት ነው ምትለን እንግዲህ የጤና ባለሙያ much easier. So that would be my first piece of advice is learn about the games. So የመጨረሻውን this next question ፕሮግራሙ እሷን ሴትዮዋን ከመጠየቄ በፊት የጤና ባለሙያን ከመጠየቄ በፊት ልጄን እስኪ አንድ ጥያቄ ዶክተሯን ነገር ስጠይቃት አንተ ራስህ የምትጠይቃት ጥያቄ አዘጋጅልኝ ብየው የጠየቃትን ጥያቄ ነው የጠየቃት ጥያቄ አሁን ተሰምታላችሁ ቤዚክሊ ምንድነው ቴክኖሎጂው ያደገ በሚሄድበት ጊዜ አሁን እንኳን አዲክሽኑ የለም እንኳን ቢባል እንግዲህ አድሚት አያደርጉም ያው ጌም የሚጫወቱ ልጆች ነገ የበለጠ አዲክሽኑ ይመጣል ወይ ብሎ ተሰጋያለሽ ወይ ነው እንግዲህ ጥያቄውና እስኪ እንቀጥል የመጨረሻውን ጥያቄ. This next question is coming from my own son who's 16 and last night me and him were having discussion and he said if he come up with one question that he would ask Catherine and he drafted this question. It's quite a good question and I want to end our discussion with this particular question. He said he wants to ask, do you feel video or PC gaming addiction, if there is one, would be worse with the advancement of technology? I think, well, I actually can see where he's going. He's a young person of technology and I am very excited. I use gaming in my therapy practice. ስለዚህ የምታከው ራሱ ቴራፒ ፕራክቲስ ራሱ እንግዲህ እንደዚህ ሱሰኛ የሆነ ልጅ ሲያመጡላት ለማከምም የምጠቀምበታለሁ ነው የምትለው እንግዲህ ከገባበት ሱስ ጌሚንግን በቨርቹዋል ሪያሊቲ ጌም ትጠቀማለች እንግዲህና ጌም እየተጫወተች ነው ማስወጣው ከልጁ ጋር ነው የምትለው እንግዲህ. So I use virtual reality, and the technology is getting better and better. It is getting so much more exciting and I'm really እዚህ ጋር ቀደም ራይድ ካልሹ ጋር መስማማው እንዴት እንደምትገልጸው ቴክኖሎጂ is getting better ማለት እንግዲህ ለስራዋ ስለሚጠቅማት አይነት ቴክኖሎጂ ሆናል የምታወራው ግን በጣም እንትኑና ነው የምታወራው. Quite enthusiastic about where technology will take us. We could end up, and I'm sure you son will know where I'm going with this, we could end up in a Ready Player One environment, maybe. But what I do think is that the immersive technologies may take us away from the corporeal world, which is the real world. And yes, I do think that there will be much more engagement in and through technology as it advances.
Whether that creates an addiction or not, I don't know. So we are moving with technology with brains that are Okay, ተውላችኋለሁ። እዚህ ጋር አንድ ጥያቄ አንድ ኮሜንት አንብቤ ነው ሲጀምር ሴትዮዋ የጤና ባለሙያ አይደለችም ብትሆን ጌም ይላል አንድ ሰው። የጤና ባለሙያ ነች። እንግዲህ ያው ሲቪዋን እናንተም ገብታችሁ ማየት ትችላላችሁ። ኦንላይን ላይ ታገኙዋላችሁ። የጤና ባለሙያ ነች ወይስ እንትን መጽሐፍም በዚህ ዙሪያ ላይ እንግዲህ ጽፋለች። እንደገና ደግሞ እንግዲህ ትሮማ ውስጥ የገባን ሰው ካለበት ትሮማ ማስወጣት የሚችል ኮንሰልቴሽን የሚሰጥ ሰው ኦፍኮርስ ከጤና ጋር በተያያዘ ካልሆነ በምንድነው በዛ ላይ ኢንዴፕስ የሆነ አንደርስታንዲንግ አላት። እንደምታዩት እንግዲህ እኛ የምንቀበለው ይሁን ማንቀበለው ይሁን እሱ እንዳለ ሆኖ ማለት ነው። እንግዲህ ይሄንን ይመስላል። ሌሎች ሙሉውን ዲስከሽን አስቀምጥላችኋለሁ ቴሌግራም ላይ አስቀምጥላችሁ ይሻላልና እንግዲህ ከቴሌግራም ገጹ ላይ ሄዳችሁ ጥያቄ 1 ጥያቄ 2 ጥያቄ 3 እስከ 5 ድረስ ያለውን ሙሉን አድምጡት እየደጋገማችሁ እና ዳውንሎድ በሚደረግበት ሁኔታ አረጋለሁ ቪዲዮውን። የዛሬውንም ፕሮግራም አንዳንዶቻችሁ ጠይቃችሁኛል። በፊት ዳውንሎድ በሚደረግበት ሁኔታ ነበረ ቪዲዮ የምታስቀምጥልን፣ በአሁኑ እንደዛ እያደረግክ አይደለም። ከጊዜም አንጻር ካለኝ ጊዜ አኳያ ኮንቨርት ለማድረግ ታይም ስለሚወስድ ነው። ግን በተቻለኝ እንደዛ ላደርግላችሁ ሞክራለሁ የዛሬውን ፕሮግራም ማለት ነው። ዛሬ ያነሳናቸውን ቶፒኮች ፈርዘር ኢንቨስቲጌት ለማድረግ የምትፈልጉ ተመልካቾቻችን በዲስክሪፕሽን ላይ አስቀምጥላችኋለሁ። እንግዲህ አይ ቲንክ ሰዓቱ ሄዷል። ስልክ በቴክስት ላይ ብታስቀምጡልኝ ይሻላል ጥያቄዎቻችሁን። እንግዲህ በተመሳሳይ ፕሮግራም በሌላ ጊዜ እስከምንገናኝ አብራችሁን እስከ ፕሮግራሙ ፍጻሜ የቆያችሁትን ሁላችሁንም እያመሰገን በቴክስትም የተለያዩ ሀሳቦችን ያቀረባችሁትን ሁሉ ከልብ እናመሰግናለን። በእኔና እንግዲህ በባለቤቴ ስም በዚሁ እንሰናበታችኋለን። ሰላም ሁኑ በያላችሁበት ውድ ወገኖቻችን፣ እንወዳችኋለን። በጸሎታችሁ አስቡን። እንግዲህ ኢትዮጵያን እግዚአብሔር ይጠብቅልን፣ ሁላችንንም እግዚአብሔር ይባርክልን። አሜን። Aesop, Ethiopia, because the truth shall set you free.